سمي يوهانس رد أبلاله برايلا بروجكت برسponsible عند النفيت بلاند أدمستريشن بروجكت يا مرجع سرعته ويمدمو يا نارليس ناشنال رولاند أدمستريشن إنفورميشن سيستم ناشنال أستوى بارنين يهسلت أنا يتزجاجو أرتو أنو أن علامة أوتشن بيزارغونو يمجمع ريو علامة بكوفيد 19 بورشين يمكنيات أصلت أين أصلت أني أوتشن مجاني سلام مايتشل especially بمرارك مرهون سلام ما يفرق للن إن يمر يتأثر على درس راودهمو كات أينت يالله سراونا قد يتأثر especially يمر رجع سراتون سراون ماسك كات الجد سلام ميلن عنده علامة من نشاد رجعني الزجاجينهونو هلا تانية كذبة في تيسات أنا برو سلطان واجن ده متوقع فيس لفيسنو بزوجي سلطان واجن ميساتوت إن ذا فيس للفيس كسلطان يوتيوب بمية ملة سبت ساعات إن ده reference هوني ميعجلجل ديجيتالي هونا أوديو ريكارد عالنا برنامجنا النزي سلطان أوتشي الزجاجين بيت عنده هلا تنيا علامة دقاق ما تشم لما يتم عندي تاك ما تشنا عند ريفرنس كمت كم أقوياهنا ليلو بزغزي تيرن أوفر عنا سلازي بالما يوتش بميلك بتوني تسرعون ما كتر سلالة بيت تتكي بالما يوتشن لما فرات يهس سلطان بديجيتال ملك عندي كرب يتفلق بيت عنده سوستنيا علامةنا أرتنيا علامة من سرعة سرعوش لطول المتلال في مجال اللباتشو لطول المتلال في مجال اللباتشونا ولتنيا بديجيتال يهونو من سرعة نجاروش إنيام من ناس كم تو عشرة كسكراتش سهون كارلو مجمع مرسل اللبن ما كتعلم سلامين أوربن النزي دقاق ما تشبه ما يترى سوتش سكيلنا نولة جليلوشم لما دابر سلامي تاك ما تشنو سلازي النزي نجاروشن دقاق ما تشو ما يتين أوربا تشوانا النزي وانا عرات على ما وش من نشاد رجعنا وهي سلت أنا يا الزجاجين يا لنا وما لتنا من جوا وده نارليس ويم ناشنال رولاند أدمستريشن إنفورميشن سيستم نو يهي يمرجع سرعته نو يهي مرجع سرعته لاين مور فوكس من نارجاتو عندنيا يهي مرجع سرعت سيبلتك من عينت كونسيبتوش نبروت من على ما يزنو يبلت أجو ديفلوبمنت ديت نبر يالو بوتنشال ويم كابابيليتيوم ديت نبر يميلوا نجاروتشنا يالو أك مني مثلا يميلوا نجار بس فاتنا يالن بمش الرشام live demonstration نعلن كاتتا يالو سرا انديت نو ميسرا داتا وچ انديت الناس قبالن يميلو نگر كاتتا نعلن سلازي لما كتاتلم يردان زند من يوم سلطانا سيزاقاج outline سينورو طرنو سلازي ياهون يالو outline وچ ممجمرة objective والو عند سلطانا سيزاقاج علامة من دنو من بيز عرقوني تزاقاج يميلو نگر سلامي اسفلقنو هلتن يوم introduction والو كاتتا ያለው አሰራር ከመንገባ ኢንትሮዳክሽን አስፈላጊ ሆኖ ስለአገኘነው ኢንትሮዳክሽን ምንኖራል ቻሌንጆች ወይም ከዚህ በፊት ምን አይነት ቻሌንጅ ስላለ ነው ምን አይነት ችግር ስላለ ነው ይሄ የመረጃ ስርዓቱ ማበልጸግ ያስፈልገበት የሚል ነገርና ይሄ ቻሌንጅ ብዙ ጊዜ እንደሚባለው 50% እንደ መፍትሄ ነው የሚባለው ቻሌንጆችን ካወቀን ወይም ስቴትመንት ኦፍ ፕሮብለም እንደሚባለው ከታወቀ ለዛ መፍትሄ የሚሆን ነገር ስለሆነ የሚሰራው ስለዚህ ያ ቻሌንጅ አለ እነዛ ቻሌንጆች አይደንቲፋይ ከተደረጉ በኋላ እንዴት ኢኒሼት ተደረገ ማን ኢኒሼት አደረገው የሚለው ነገርም ማየት ይኖርብናል ሌላው ሲስተም ኮንሴፕቱ እንዴት ነው ይሄ የመረጃ ስርዓቱ ወይም ሶፍትዌር የበለጸገ የሚለው ኮንሴፕቱ ምን ነበር ዲቨሎፕመንት ፓዝስ እንዴት ነው የበለጸገው አንድ ሲስተም ሲበለጽግ ሱሮ ላይፍ ታይም ነው የበለጸገውና ቀላል አይደለም አንድ ሲስተምና ብዙ ከባዶች አሉና ወጣ ወረዶችም ስላሉት እንዴት ነው የበለጸገ የሚለው ነገር ሌላው እንዴት ሲስተሙ በመንድን ነው ዲቨሎፕ የተደረገው ምን አይነት ሶፍትዌሮች ናቸው የተጠቀምንባቸው የሚለው ነገር ለማየትም እንገደዳለን እሱ ምክንያቱም ብዙ ጊዜ ቴክኒካል የሆን ነገሮችን ላይ ፎከስ እናረግ በመንድነው የተሰራ የሚለው ነገር ማየት አስፈልግ ስለሚሆን ሞጁሎች ያሉበት ይሄ ናርሌስ ምንለው ወይም የመረጃ ስርዓቱ ምን ምን ሞጁሎች ያሉበት የሚለው ነገር እናያለን ኤሪያ ኦፍ ዳታ ሞዴሊንግ ስፔሻሊ የሲስተም አድሚኒስትሬቲቭ ፕሮግራመሮች ሌሎች ሆኖ ለሚሰሩ ሰዎች በጣም አስፈልጊ ስለሆነ ኤሪያ ኦፍ ዳታ ሞዴሊንግ እንዴት ነው የሚለው ነገር ነው ያለን ከዚህ በፊት የተሰሩ መረጃዎች አሉ ብዙ ስራ ብዙ ጉልበት የፈሰሰባቸው ብዙ ወጪ ወጣባቸው ስላሉ እነዛ መረጃዎች ይሄ ሲስተም እንዴት ሪኮግናይዝ ያደርጋቸዋል እንዴት ወደ አንድ ቋት ገብቶ እንዴት ዌል ኦርጋናይዝድ በሆነ መረጃዎችን በድጋሚስ እንዴት መጠቀም አለብን የሚል ነገሮችን እና ያለን ዋና ዋና ቤነፊቶቹ ኮር አንድ ቋት ካለን ብዙ ቤነፊት አለ ብዙ ሪች የሆነ ኢንፎርሜሽኖች አሉት በቀላሉ ብዙ ኢንፎርሜሽን ኤክስትራክት ማድረግ እንችላለን ነገር ግን ቤነፊቶቹ ኮር ኮር ይሆንና ያለን በጣም ኮምፕሬሄንሲቭ የሆነ ሪፖርት አለው
ከነዛ ሪፖርቶች የተወሰኑ ሳምፕል እና ያለን ዳታው ይሄ ምር ሲስተሙ ሲገነባው ከታች ጀምሮ ያለው እስከ ፌደራል ወይም ያስተዳደራ ወርከኖችን በዛ አድርጎ ስለሆነ ዳታዎቹን ሪፕሊኬት መደረግ አለባቸው እንዴት ሪፕሊኬት ያረጋልና ያለን በመጨረሻው ላይቭ ዲሞንስትሬሽኑ እና ያለን እንደ ኦብጀክቲቭ ዋና ኦብጀክቲቭ ያረግናቸው ወደ አምስት ያህል ኦብጀክቲቮች አሉት አንደኛው ኮመን የሆነ አንደርስታንዲንግ ከመፍጠር አኳያ ነው ኮመን የሆነ አንደርስታንዲንግ ምንድነው ይሄ የመረጃ ስርዓቱ ወይም ናሽናል ረለቨንት ኢንፎርሜሽን ሲስተም ምንለው ምንድነው የሚለው ነገር ያስፈልጋል ሌላ ከሲስተሙ ጋር ፋሚሊያራይዝ ለመሆን ዩዘር ኢንተርፌስ ምን ይመስላል ሃው ኢት ሉክስ ላይክ የሚለው ነገር ፋሚሊያራይዝ ለመሆን በቀላሉ ከሲስተሙ ጋር ለመግባባትም አንዱ ለተኛ ዓላማ ያደረግነው ነው እንደ ሶስተኛ ዓላማ ያሉ አፕሊኬሽኖች ያሉ ፋንክሽኖች ያሉ ሲስተሙ ያሉ ፖቴንሻል ምን አይነት አቅም አለው የሚለው ነገር አንደርስታንድ ማድረግ ስለሚያስፈልግ ነው ሌላው አቅም ከማጎልበት አኳያ ካፓሲቲት ከማድረግ አኳያ ላይ ዓላማ ያደረግነው ሌላው ሾኬዝ አንድ ሲስተሙ ሪች የሆነ ኢንፎርሜሽን አለው እነዛ ኢንፎርሜሽኖች በቀላሉ ኤክስትራክት ማድረግ እንችላለንና እንዴት ቫልዩ ልንሰጠው እንችላለን እስከዛሬ የካዳስተራል ዳታው ብዙ ጊዜ ቫልዩ አልተሰጠም ግን እንደ ዋና መረጃ እንደ ቤዝ አድርገን እንዴት እንጠቀማለን የሚለውን አንዱ አምስተኛ ዓላማው ነው ከዚህ ይሄ ስልጠና ከተመለከታችሁ በኋላ ለቀጣይ ኢፌክቲቭና ኤፊሺየንትሊ በሆነ ሶፍትዌሩን ማኒፕሌት ማኔጅ ማድረግ ትችላላችሁ ከዚህ በፊት ያሉ መረጃዎችን ወደ ሲስተሙ በተቀመጠላቸው ፕሮቶኮል ወይም የዳታ ማይግሬሽን መረጃዎች ምናሸጋግርበት ክራይቴሪያ መሰረት መረጃዎችን ማይግሬት ይደረጋል እንደገና አፕ ቱ ዴት ማድረግና ዴይ ቱ ዴይ የምሰራዋቸው ስራዎችን በዛ አድርጋችሁ ምትጠቀሙበት ይሆናል ማለት ነው እንደ ኢንትሮዳክሽን ይሄ ናሽናል ራላንድ አድሚኒስትሬሽን ኢንፎርሜሽን ሲስተም እንለው የሰሙ ኢት ዳዝንት ማተር አንዳንድ ቦታ ላይ ላንድ አድሚኒስትሬሽን ኢንፎርሜሽን ሲስተም ይባላል አንዳንድ ቦታ ላይ ኢንተግሬትድ ላንድ ማኔጅመንት ኢንፎርሜሽን ሲስተም ይባላል አንዳንድ ቦታ ላይ ደግሞ አሁን እንዳልነው ናሽናል ራላንድ አድሚኒስትሬሽን ኢንፎርሜሽን ሲስተም ነው ዋናው ዓላማ ምንድነው የሚሰራው ነው ይሄ ሲስተም ወይም ይሄ መረጃ ስርዓት የተገነባው ምን ይሰራል የሚለው ነው እንጂ በዲቨሎፕድ ሀገሮች የምታዩት በዲቨሎፒንግ ሀገሮች የምታዩዋቸው የተለያየ ስም ሊኖረው ይችላል ዋናው ግን በስሩ ምን ይሰራል ስኮፑ ምንድነው ምን ምን ተግባራት ነው የሚፈጽመው የሚለው ነገር ነው ፎከስ ምናረጋው ይሄ ሲስተም በጣም ኮምፕሬሄንሲቭ የሆነ ወይም ዩኒፋይድ የሆነ ሲስተም ሆኖ ዲቨሎፕ ሲደረግ ኮምፕሊትሊ ዲዛይን የተደረገበትና ዲቨሎፕ የተደረገበት ኦፕን ሶርስ ላይሰንስድ ሶፍትዌር ላይ ቤዝ በማድረግ ነው ሁለት አይነት ኦፕን ሶርስ አለ የመጀመሪያው ኦፕን ሶርስ 100% ሙሉ በሙሉ ኦፕን ሆኖ ኖድ ላይ ስትንጨምራቸው ምንም ኮስት ማያረገን እንደፈለግን መጫን ምን ይችላል ሶርስ ኮድ አውርደን እንደፈለግን ኤዲት ማድረግ ምን ይችላልበት እንደገና አሁን ያሉ 100% ያሉ ኦፕን ሶርሶች ኮሙኒቲ ድራይቭን ሆኖ የሚያገለግሉበት ሁኔታዎች አለ ሌላ ኦፕን ሶርስ ደግሞ 50% ወይም 67% ፍሪ ይሰጣል ከዚህ 70% ፍሪ ከሰጠው በኋላ ግን ቀጣይ ያሉ ነገሮች ኢንተረስትድ የሆነ ሰው ከፍለው የሚጠቀምበት ነው በአሁን እንኳን በኮቪድ ካየን Zoom እስከ 40 ደቂቃ ይሰጠናል Google Meet እስከ 60 ደቂቃ ይሰጠናል Webex እስከ 50 ደቂቃ ይሰጠናል ከዛ በኋላ ኢንተረስትድ ከሆነ አቅሙ ካየነው ቀጣይ የሚኖረው ሁኔታ ገዝተን እንጠቀማለን ማለት ነው ስለዚህ ይሄ ኦፕን ሶርስ ቴክኖሎጂ በዛ አድርጎ የተሰራ ነው nowadays even developed የሆነ ሀገሮችም ወደዛ እየመጡበት ያለው ሁኔታ ነውና ያ መነሻ አድርገን እየሰራ ነው ይሄ እንደገና check ነው የተደረገው በOSI ወይም open source initiative የሚለው link ላይ check ተደርጎ ያንዳንዱ ሙሉ በሙሉ open source መሆን የታየበት ነው ሌላው ይሄ system web based distributed system ነው ስለዚህ በላል large የሆነ distributed system ነው ስለዚህ web based ስንል እኛ ላይ ኮምፒውተሮቻችን ላይ ምንጭነው ነገር አይደለም ፕሪሪኩዌስት የሆኑ ሶፍትዌሮች ካልሆኑ በስተቀር ምንጭነው ነገር የለም አሁን ላይክ google.com ስንል በgoogle ላይ ያሉ ነገሮችን የሚመጡ መጀመሪያ ብራውዘር መጫን አለብን ሞደርን የሆነ ብራውዘር ሊሆን ይችላል ስለዚህ እኛ ጋም አንድ ሰርቨር ላይ ይጫናል ሰርቨር ቤዝ አድርገን እንጠቀማለን ከዛ ኔትወርክድ የሆነ ኤሪያ ላይ መግባት ነው እና ዌብ ዲስትሪቢዩትድ ሲስተም ነው አምስት ሞጁሎች አሉት የመጀመሪያው ሞጁል ማስ ሬግ ምንለው ነው ማስ ሬጅስትሬሽን ማኔጅ ለማድረግ እንጠቀምበትና የመጀመሪያ መረጃዎችን ወይም የማሳ መረጃዎችን ከፊልድ አምጥተን ወደ ኮምፒውተር እናስገባበት ነው ወርሌስ ምንለው የመሬት አስተዳደር ስራ ኢስ ኖት ኢንድ ባይ ኢትሰልፍ በአንድ በራሱ የሚቆም ስራ ስላልሆነ ቀጣይነት ያለው ስራ ስለሆነ የማስ ሬጅስትሬሽን ከሰራን ወይም አንዴ ሰርቲፋይ ከተደረገው በኋላ ቀጣይነት ያለው የሳብሲኩዌንት ሬጅስትሬሽን ወይም ደግሞ የግብይት አይነቶችን እናስተናግድበት ነው ከዛ በኋላ ይሄ መረጃ አንድ ወጥ የሆነ የመረጃ ስርዓት ስለሆነ ወይም ሁሉን አቀፍ
يهون يمرجع سراسر لهنا بزون درجة برجنا بفيدرال دعنا راسو يشاله موجلو يشاله تريت ميد درجة بعد ليلو يه سيستم ديفولب سيد درجة تولكيت أبروش بيزارجنا ديفولب يا درجنا تولكيت أبروش يا درجنا بتوعنا علامه عندناو دم تاوك بني أجر يلو رجنا يشاله يه إنديبندنت ناتشو بيه راسو يشمي صاروب بثنو سلذي كأندو رجنا وديري لا رجنا بك الله لو كاستمايز كمارجع كويه بك الله لو كونفيجر لمارجنا بثلا يلو ياستر دراوي إركانو تشندعنا فانكشناليتي دي نورو تدرجو بيزي تدرجانو بوردة درجة يالو سرا إسك فيدرال مدرسة كله بات بهجو مسارة تيتك أما تايام بيزادرجون دي هدي تدرجان ونياتو هي سيستم سجنا با ستاندرد يهونا ليجال كاراسترال سيستم نو سلز ليجال كاراسترال سيستم سن هجن هجن مسارة تدرجو بيت سرانو نا تينير سكريت لا فوكس يا درجانو دعنا يه ديفولب سيد درج يالاند أدمينستريشن دومين موديل يمي بالان يا لندن سوشي دومين موديل ISO ستاندرد انترناشنال ستاندرد اورجانيزيشن 1952 ላይ ያ بیس ያረጋነው የላንድ አድሚኒስትሬሽን ሲስተም ወይም የመረጃ አስተዳደር የመረጃ ስርዓት እንዴት ዲቨሎፕ ይደረጋል የሚለው ጋይድ የሚያረጋነው ያ መነሻ አድርገነው ዲቨሎፕ ያደረግነው ከዚህ በፊት የተሰሩ መረጃዎች አሉ። ከዚህ በፊት የተሰሩ መረጃዎችን እውቅና ሰጥቶ በተቀመጠላቸው ክራይቴሪያ መሰረት የመረጃ ጥራቱን ተረጋግጦ ወደ ሲስተሙ ማይግሬት የሚደረግበት ወይም መረጃዎች የሚሸጋገሩበት ሁኔታ አለ። እንደገና መረጃዎችን አንድ ኢንፎርሜሽን ሲስተም ካለ ወይም ዲጂታል የሆነ ሲስተም ካለ መረጃዎች ከመሰብሰብ አቋያ ከመደረጃት አቋያ አፕቱዴት ወቅታው ከማረግ አቋያ ብዙ ተንታኔዎችን ከመስራት አቋያ በቀላሉ ዲስሚኔት ከማረግ አቋያም ትልቅ ሮል ይኖረዋል። እንደ ቱል ሆኖም ያገለግላል። አሁን በተለያየ ሌቭል ያሉ ዲሲዥን ሜከሮች አሉ ወይም ፖሊስ የፖሊሲ አውጪዎች አሉ። ስለዚህ የሚያወጡትን ነገር ኤቪደንስ ቤዝድ ወይም ፋክት ቤዝድ ሆኖ የሚሰሯቸው ስራዎች እንዲሆን ለነሱ እንደ ኤቪደንስ ልንጠቀምበት ምንችል በቀላሉ ኢንፎርሜሽንን ኤክስትራክት አድርገን ልንሰጥንቻ እንደ ቱል ያገለግላል። ከሌጋል አስፔክት ከሶሻል ከኢኮኖሚክ ከፖለቲካል አስፔክትም እንደ ቱል ሆነ ያገለግላል ነው። ዋናው ለሚገነባው ለተቀናጀ የመረጃ አስተዳደር ስርዓቱን እንደ ዋናው ድራይቨር ሆነ ያገለግላል። ሲስተሙ መጀመሪያ ሲገነባ በእንግሊዝኛ በመጠቀም ነው የተገነባው። ከዛ በኋላ ግን አግሪክ አደረግን በኋላ ወደ ሎካል ላንጉዌጅ ነው ትራንስሌት የተደረገው። ወደ ሎካል ላንጉዌጅ ትራንስሌት ሲደረግ የመጀመሪያው እንግሊዝኛው ላይ አግሪክ አደረግን በኋላ ነው። አሁን ካረንትሊ በአፋን ኦሮሞ አምሃሪክ ትግርኛ ሰፖርት ያደርጋል። ለቀጣይም አሁን በአግራችን ላይ ያለው የሲዳምኛ ማለ ሌሎችም ያፋርኛ ማለ ለቀጣይ በቀላሉ ትራንስሌት ማድረግ እንችላለን ወደ ሎካል ላንጉዌጅ ማለት ነው። ለው እንደ ቻሌንጅ ያለው እንዴት ነው ወደዚህ ማበልጸግ ሁኔታ የተገባው ወይም ወደ ሲስተሙ የመረጃ ስርዓቱ ዲቨሎፕ ማድረግ የተገባው የሚለው ነገር መጀመሪያው ቻሌንጆች ነው አይደንቲፋይ ተደረገው። ክሊየርሊ አይደንቲፋይ ተደረገው አንደኛው ቻሌንጅ የነበረው አይቲ ቤዝድ የሆነ ላንድ ኢንፎርሜሽን ሲስተም የለም የሚል ነው። ስለዚህ እንደ አገር ልንጠቀምበት ምንችለው መረጃዎችን በአጋው ለማደራጀት የሚያስችል ዌል ኦርጋናይዝድ የሆነ ኢንፎርሜሽን ሲስተም አለመኖሩ ነው። ሁለተኛ የመሬት ሪሌትድ የሆነ ስራዎች ብዙ ስራ ይሰራል ብዙ መረጃዎች ይሰበሰባል። ነገር ግን ኢትስ ኖት ዌል ኦርጋናይዝድ አይደለም ወይም ፕሮፐርሊ ሜንቴንድ አይደረግም። በብዛት ማኑዋል ነው ሜንቴን የሚደረጉት። እንደገና ከላንድ ሪሌትድ የሆኑ ኢንስቲትዩሽኖች ብዙ ኢንስቲትዩሽኖች አሉን። እነዛ ኢንስቲትዩሽኖቹ በየራሳቸው ነው መረጃዎች የሚሰበስቧቸው። ስለዚህ መረጃው ሪዩዝ ከማድረግ አኳያ ወይም መረጃ መልሶ ከማግኘት አኳያ በቀላሉ ከማሰራጨት አኳያ መረጃው ሪዩዝ ስናረግ እንደገና ያለ ተጨማሪ ወጪ ከመጠቀም አኳያ ያሉ ክፍተቶች አሉ። ስለዚህ አንዱ እንደ ትልቅ ቻሌንጅ የታየው ፖር ኮሙኒኬሽን እና ኮኦርዲኔሽን አለ በኢንስቲትዩሽኖች ላይ የሚል ነው። ሌላው ከዚህ ከዳታ እና ኢንፎርሜሽን ጋር የተያያዘ ዳታ ስንል አንደኛ አን ኦርጋናይዝድ የሆነው ነው ወይም ሮው ዳታው ነው ኢንፎርሜሽን ደግሞ ፕሮሰስድ የተደረገው ነው። እነዚህ ኢንፎ ዳታ እና ኢንፎርሜሽን በቀላሉ በኢንስቲትዩሽኖች ሼር ከማድረግ አኳያ ያሉ ክፍተቶች ናቸው። እነዚህ ዋናው አራት እንደ ሜጀር ቻሌንጆች ናቸው ብለን የለየናቸው ናቸው። በቀላሉ እዛ ላይ እንደምታዩ አሁን ያሉ በብዛት ያሉ መረጃዎች በሃርድ ኮፒ ነው ያሉት። ሃርድ ኮፒ ዋናው ለዲጂታል መሰረቱ ነው ለዲጂታል ፊድ ያደርገዋል ይመግበዋል። ስለዚህ እነዚህ ሃርድ ኮፒ ያሉ መረጃዎች ብዙ ጉልበት ፈሰባቸው ብዙ ወጪ ወጥቶባቸዋል። እነዚህ መረጃዎችን በቀላሉ እንጠቀምባቸው ብንል ወይም መልሶ ከማግኘት አኳያ ከማሰራጨት አኳያ
ከመጠቀም ማቋያ እንደገና ያለ ተጨማሪ ወጪ ወይም እንደ ዋና መሰረታው መረጃ ከመጠቀም ማቋያ ያሉ ክፍተቶች እዚ PowerPoint ላይ ዲስፕሌይ እንደተደረገው ያሉ ነገሮች ምንድናቸው? አንደኛ ሃርድ ኮፒ ሶስት ኦፕሽን አለ እነዚህ መረጃዎች ሼር ለማድረግ ዲጂታል ሲስተም ካልተጠቀም። አንደኛው እንዳለ ፊዚካል ሂደን እዛ መጠቀም ነው ኮፒ አርገን መጠቀም ነው ስካን አርገን መጠቀም ነው ከነዚህ ውጭ ልንጠቀም አንችልም ዲጂታል ካልሆነ ስካን አርገን ለመጠቀም ደግሞ ስካን ሊሆንም ማይችል መረጃዎች እንደገና አሉ እነዚህ በጣም የተባላሽ መረጃዎች አሉ እንደገና በእሳት ቃጠሎ ሲደርስ ሪከቨር ልናረግበት ማንችል ሁኔታ ሌላው አንዳንዱ የተደረደረው በጥሩ ሁኔታ ሊሆን ይችላል ነገር ግን አሁን ቴክኖሎጂ የደረሰበትን ሁኔታ ባለው መጠቀም አንችልም ዲጂታል ካልሆነ ማለት ነው በቀላሉ ኮንትሮል ኤፍ እንኳን ስንል መረጃዎችን በቀላሉ ሼር ልናረገው አንችልም ማለት ነው ማን ኢኒሼት አረገው እንዴት ኢኒሼት አረገ እነዚህ ቻሌንጆችን አይደንቲፋይ ከተደረጉ በኋላ የመረጃ ስርዓቱ ያስፈልገናል ተብለ ከታሰበ በኋላ የገጠር መሬት አስተዳደርና አጠቃቀም ዳይሬክቶሬት በግብርና ሚኒስቴር ስር ያለው ማለት ነው በፊኒሽ ጋቨርንመንት ፋይናንስድ ሆኖ ይሄ ሲስተም ወይም ይሄ መረጃ ስርዓት እንዲበለጽግ ተደርጓል ዋና ቤዚክ ያደረጋቸው ግን ሶስት ነገሮች ናቸው አንደኛ ዲዛይንና ቢልድ ሲደረግ ወይም ሲበለጽግ using open source technology based አድርገን develop እናደርገው የሚል ነው አንዱ እንደመረ ሁለተኛ እንደመረ እንደ ዋና ስትራቴጂ ሆኖ መጠቀም አለበት ለዚህ ለመሬት አስተዳደር ሴክተር ያለው ወይም የመሬት አስተዳደሩ ዘመናዊና እንደገና ሮቦስት የሆነ የላንድ አድሚኒስትሬሽን ሲስተም ከመገንባት አኳያ ያለውን እንደ ኪ ስትራቴጂ ነው ሌላው በሁሉም ሌቭል ላይ ያለው ፋንክሽናሊቲ ከማቅረብ አኳያና የመሬት ሪሌትድ የሆኑ መረጃዎችን ማኔጅ ከማረጋ አኳያ ከምንሰጠው ሰርቪስ አኳያም ይሄ ሲስተም እንደዚህ መልክ ይዞ ዲቨሎፕ ይደረግ የሚል ነገር ነው ዲቨሎፕ የተደረገው ማለት ነው እንደ ቪዥን የተቀመጠው ይሄ ነው የመጀመሪያው እነዚህ አምስት ሞጁሎች ያልናቸው ማስ ሬጅስትሬሽን አለ ወይም ማስ ሬግ ምንለው ይሄ ዲዛይን የተደረገበት ኢምፖርታንት የሆነ ዳታ ወይም እንደ ኮር ሊያገለግሉ የሚችሉ ዳታዎች መረጃዎች ከፊልድ አምጥተን ወደ ሲስተም እናስገባበት ወደ ዲጂታል እናስገባበት ቱል ነው እንደ ቱል ነው የተገለገለው የበለጸገው ሁለት አይነት አላማ አለው እዚህ ጋር አንደኛ መረጃዎችን ከፊልድ አምጥተን ካመጣናቸው በኋላ እነዚያ የመጡ መረጃዎች በቀላሉ ወደ ሰርቲፊኬት ሊደርሱ አይችሉም የኳሊቲ ኮንትሮል ይሻላቸው መረጃዎችን መጥራት መቻል አለበትና ወደ ሪጅን ሊንክ ይኖረዋል ከሪጅን ጋር ከሬግላይስ ምንለውን ኮሙኒኬት ሊያረግበት የሚችል ሊንክ አለው ያ ኮሙኒኬት የሚያረገው የኳሊቲ ሪሌትድ የሆኑ ኢሹዎች ካሉ ኤግዛምፕል ቶፖሎጂ ችግር ያለባቸው ማሳዎች ሊኖር ይችላሉ የቴክስቹዋል ዳታ ኮምፕሊት አንኮምፕሊት ወይም ኢንኮምፕሊት ምንላቸው ነገሮች ሊኖር ይችላሉ ባጭሩ SLLC ሰንሰራ ሰከንድ ሌቭል ላንድ ሰርቲፊኬሽን ፕሮሰስ እናረግ ቴክስቹዋልም ስፓሻል ዳታዎችም ኢንቴግሬት እያደረገ ምን ይሄድበት ሁኔታ ስለሆነ እዛ ኢንኮምፕሊት የሆኑ መረጃዎች ወደ ሪጅን ይሄዳል በሪጅን ላይ ያለው ባለሙያ አድቫንስድ የሆነ ቱሎችን በመጠቀም እነዚህ ነገሮች ኦሪጂናሊቲው አፌክት ሳይያረግ በቀጥታ መረጃዎችን ኳሊቲያቸው ቼክ አድርጎ እንደገና የሚመለስበት ሁኔታ አለ ወደ ወረዳው ሌላው ይሄ ሲስተም በተጨማሪ ሊሰራበት ወረዳ ላይ ስለሆነ ዲፕሌይ የሚደረገው ከዚህ በፊት የተሰሩ መረጃዎች አሉ ከዚህ በፊት የተሰሩ መረጃዎችን እውቅና ይሰጣል እውቅና ሲሰጥ ግን ክራይቴሪያዎች አሉ እያንዳንዱ ክራይቴሪያ አማልቶ ማይግሬት የሚደረግ ከሆነ ከዛ በኋላ ወይ ኦርጋናይዝድ በሆነ ሲስተም ወይም አንድ ቋት እንጠቀማለን ማለት ስለዚህ አንድ ወጥ የሆነ የመሬት አስተዳደር የመረጃ ስርዓት ከመዘርጋት አኳያም የሚያደርገው ትልቅ ሮል ይኖረዋል ስለዚህ እነዚህ መረጃዎች ዋንስ ከፊልድ አምጥተን አስገብተን ፕሮሰስ አድርገን እስከ ሰርቲፊኬት ካደረስን ሰርቲፊኬት ሲሰጥ ደግሞ ታይትል ነው ያ ታይትል ሆኖ ኮንክሉሲቭ ሊሆን የሚችል ነው እስከ መጨረሻ አስረጅ የሚሆን ሰርቲፊኬት ነው የሚሰጠው ባለይዞታ ዋን ሰርቲፊኬት ከተሰጠው ሴንስ ኦፍ ኦነርሺፕ ይጨምርለታል የበለጠ መዋዕለ ንዋይ ያፈሳል ኢንቨስትመንትም ይጨምራል ያ ከጨመረ በኋላ ከዛ በኋላ አፕሊኬሽን ቤዝ የሆነ ደግሞ ሌላ ሞጁል አለ በወረዳ ላይ ዲፕሎይ የሚደረገው ወርሌስ እንለዋለን የወረዳ የመሬት አስተዳደር የመረጃ ስርዓቱ ነው ስለዚህ ያ መረጃ መጀመሪያ ፊድ የሚያደርገው ማስ ሬጅስትሬሽን ነው ከማስ ሬጅስትሬሽን ይቀበልና አፕሊኬሽን ቤዝ ነው ባለይዞታው ሰርቲፊኬት ካገኘ በኋላ ከዛ በኋላ የግብይት የተለያየ የግብይት አይነቶች እናስተናግድበት ወይም ደግሞ የመሬት አስተዳደር ስራው ኢስ ኖት ኢንድ ባይ ኢትሰልፍ ያልንበት ሁኔታ ቀጣይነት ያለው ስራ ነው በጣም ኮምፕሌክስ የሚሆነው ቀጣይ ያሉ ስራዎች ስለሆኑ እነዛ ስራዎችን ቤዝ አድርጎ በግብይት አይነቶች እናስተናግድበትና ያሉ መረጃዎች አሁን ኤስኤልሲ መረጃን እንሰበስባለን በማስረጃ ረጅም እዚህ ላይ ጋቨርንመንት በፌደራልም በሪጅናልም ያሉ ጋቨርንመንት በጣም ሃይ ኮሚትመንት ወስደው እየተሰራበት ነው ያለው ከሰራ በኋላ አፕ ቱ ዴት የማይሆን ከሆነ ወቅታዊ የሆነ መረጃ ማናገኝ ከሆነ ግን
ለዲሲዥን ሜከሮችም አሳሳችን የሚሆነው ማለት ነው። ስለዚህ ኮር የሆነ የዋናው የሲስተሙ የዚህ ካዳስተራል ዳታ ኢሚዝና የካዳስተራል ዳታ እንደዋና መሰረታው መረጃ ለንጠቀመት የምችለው ወርላይስ ምን ለዋለ ከዛ በኋላ ወደ ዞን ወደ ሪጅንና ወደ ፌደራል ይሄዳል። ወደ ዞን ሲሄድ በዞን ላይ ያለው 20 ወረዳ ካለ ወይም 30 ወረዳ ካለ ዊዛት ኢንታየር ዞን ያለው ወረዳ የወረዳዎች መረጃ በዞን ላይ ያገኛል ማለት። ስለዚህ አግሪጌትድ ይሆን ወይም የወርላይስ የወረዳው ሪፕሊኬትድ ይሆነ ፕሮሰሱ ያለቀለት ዳታ ወደ ዞን ይሄዳል፣ ወደ ሪጅንም ይሄዳል። ሪጅን ላይ እንደገና አድቫንስድ ይሆነ ቱሎች በመጠቀም አቁሙ ሞር ሪጅን ላይ ያለው ስለሆነ ለፋርዘር አናሊሲስ የተለያዩ ጂአይኤስ ቱሎች ሊሆን ይችላሉ፣ የተለያዩ ሌሎች ቴክኖሎጂዎችን በመጠቀም ሞር ኢንፎርሜሽንን ኤክስትራክት አድርገን ለዲሲዥን ሜከሮች ልናቀርብበት የምንችል ለተለያየ አገልግሎትን ልናውልበት የምንችል ሪዩዝ ልናደርግበት የምንችል መረጃን ተቀማለን። ስለዚህ በሪጅናል ደረጃም ሪጅናል ዳታቤዝ ይኖራናል ማለት ነው። ስለዚህ በሪጅን ላይ ያለው ኃላፊነት አግሪጌት የሆነ ዳታ ያገኛል። ሁለተኛ ኮንቲኒዩስ የሆነ ሞኒተር ማድረግ መቻል አለበት። በየወረዳ እንደገና ኦፕሬት ሲያደርጉት እነዛ ወረዳዎችን ሰፖርት ከማድረግ አኳያል። ወደ ፌደራል ስንሄድ ፌደራል ስታንዳርድ ያወጣል። ባሉ ስታንዳርዶች እንደገና በፌደራል ሌቭል ያሉ ሌሎች ኦርጋኒዜሽኖችም ምክንያቱም ስፔሻል ለኛ ሀገር የአግሪካልቸር ኢኮኖሚያችን አግሪካልቸር ቤዝ ያደረገ ነው። ትራንስፎርሜሽኑ እንዳለ ሆኖ እየሄደበት ያለ ወደ ኢንዱስትሪ ትራንስፎርም እያደረገበት ያለ ሁኔታ እንዳለ ሆኖ ግን ያ ሁሉ የሚሰራ መሬትን መሰረት ያደረጉ ስራዎች ናቸው። ስለዚህ የካዳስተራል ዳታ እንደዋና መረጃ ከተጠቀምንበት ባለ ዲሲዥን ሜከሮችን መስጠት ከቻልን በቀላሉ የምናወጣቸው ወጪም ከመቀነስ አኳያም የራሱ የሆነ ትልቅ ድርሻ ይኖረዋል። በዋናነት ለቀጣይ ኤክስፖርት ማድረጊያ ቱል ይኖረዋል። ናሽናል ስፓሻል ዳታ ኢንፍራስትራክቸር ወይም ደግሞ የመረጃ የመሰረተ ልማት አለ። አሁን በፊት በኢንሳ ሲሰራ ነበር፣ አሁን በኢትዮጵያ ጂኦ ስፓሻል ኢንፎርሜሽን ኢንስቲትዩት እየተሰራበት ያለ ሁኔታ አለ። ወደዛም ኤክስፖርት አድርገን እናስቀምጥና የአንድ ወረዳ ዳታ ስናስቀምጥ ያ መረጃ ኦልሬዲ ዲቴይል የሆነ ኢንፎርሜሽን አለ። ስለ ማሳው ዲቴይል አለ፣ ስለ ፓርሰሉ ኢንፎርሜሽን፣ ስለ ማሳው ቅርጽም ኤሪያውም ዲቴይል የሚያሳይበት ስለሆነ ኮኦርዲኔትም ያለው ስለሆነ ያ ሌሎችም እንዲጠቀሙበት ይደረጋል ማለት ነው። ስለዚህ ዋናው ቪዥን ይሄ ነው። እስከ ፌደራል አልቋል። የናሽናል ስፓሻል ዳታ ኢንፍራስትራክቸር ግን የሱ ኢንተርፌስ እየጠበቅንበት ያለ ሁኔታ ነው። ኮንሴፕቱ ይሄ ሲስተም ዲቨሎፕ ሲደረግ ምን አይነት ኮንሴፕት ይዞ ነው ዲቨሎፕ የተደረገው ነው። በእውነት አንደኛ በሁሉም ቦታ ላይ ሲሚላር የሆነ ዩዘር ኢንተርፌስ እንዲኖር እና ኢንተራክሽኑም አት ኦል ሌቭል ባለው የአስተዳደራዊ እርከኖችን ተመሳሳይ እንዲሆንና በቀላሉ መግባባት እንዲቻል አንድ አይነት ቋንቋ ማውራት እንዲቻል። ሌላ ከሃርሞናይዜሽን ጋር የተያያዘ ነው። ከዚህ ያለው ፋንክሽናሊቲ እና ኮንሴፕት ኢምፕሊመንትን የሚደረገው ሃርሞናይዜሽን። ሃርሞናይዜሽን ማለት ኖት 100% አንድ አይነት ማለት አይደለም። ሲሚላሪቲ እና ዊዝ ሪጅናል ቫሪሽን እንዳለ ሆኖ ነገር ግን የሃርሞናይዜሽን ስራ ከመስራት አኳያ ቤዝ አድርጎ የተሰራ ነው። ስለዚህ ይሄ የበለጸገው ሲስተም እንዳለ የላንድ ሪሌትድ የሆኑ መረጃዎችን የምናደራጅበት አፕቱዴት የምናረግበት ዌል ኦርጋናይዝድ በሆነ ሁኔታ ዳታዎቻችንን አስቀምጠን ለበለጠ አገልግሎት ልናውልበት የምንችል ነው። ስለዚህ ሲስተሙ እንደበለጸገ እንዳለ ሊጠቀም የሚችሉ ሪጅኖች ሊኖሩ ይችላሉ። የተወሰነ ታይለርድ ወይም ካስተማይዝድ ማድረግ የሚያስፈልግበትም ሊኖር ይችላል። ስለዚህ የተወሰነ ፎር ኤግዛምፕል ለአማራ ክልልና ለኦሮሚያ የተወሰነ ካስተማይዝ የተደረገበት ሁኔታ አለ፣ ሌሎች ግን እንዳለ የሚቀጠልበት ሁኔታ አለና ካስፈለገ ነው የሚለው ታይለርድ ካስፈለገ የሚል ነገር አለ። በመግቢያ ላይ እንዳልኩት ይሄ የኢንፎርሜሽን ሲስተም ወይም የብሔራዊ የገጠር መሬት አስተዳደር የመረጃ ስርዓቱ ሲበለጽግ የኢንተርናሽናል ያሉ ኤክስፒሪየንሶች ቤዝ አድርጎ ነው የበለጸገውና የላንድ አድሚኒስትሬሽን ዶሜን ሞዴል የላንድ አድሚኒስትሬሽን ሲስተም እንዴት ዲቨሎፕ ማድረግ እንዳለበት ጋይድ የሚያደርገው ነው። ኦቨርኦል ዲቨሎፕ ሲደረግ ያ ቤዝ ያደረገ ነው። ነገር ግን ይሄ ሌጋል ካዳስተር ነው። ሌጋል ካዳስተር ስለሆነ ወደኛ ሪኳየርመንት ወደኛ ሀገር ያለው ህጉ የመሬት አስተዳደር ህጉ ምን ይላል የሚለው ነገር ስፔሻሊ ወደ ሩራሉ ያመጣንበት ሁኔታና ወደ ሪኳየርመንቶችን አደብት ያደረግንበት ሁኔታ ነው። ቤዝ ያደረገው ግን ሳብጀክት ራይት ወይም ትሪፕል አር ምላቸው ራይት ሪስፖንሲቢሊቲ ሬስትሪክሽን ምለውና ኦብጀክት የሚል ያለበት ሳብጀክት ከፓርቲ ጋር ያሉ ነገሮች ናቸው። ከራይት ምንላቸው ትሪፕል አሮቹ ራይት ሪስፖንሲቢሊቲ ሬስትሪክሽን ምንለው ነው። ቤዚክ አድሚኒስትሬሽን ዩኒቱም አለ ከሆልዲንግ ጋር የተያያዘ ከዛ ከፓርሱል አለ ኦብጀክት ምንለው ነው። ስለዚህ እነዚህ መነሻ አድርጎና ኦቨርኦል ስትራክቸሩ አንድ አይነት ነው ከኢንተርናሽናል ላደም ያለው ነገር ግን ወደ እኛ ህግ ሪኳየርመንት ያለውን አዳፕት የተደረገበትና ምክንያቱም እኛ የምንፈልገው ቻለንጆች አይደንቲፋይ አድርገና በቻለንጆች መሰረት ነው ሲስተም እያበለጸግን ያለና በዛ መሰረት ሪኳየርመንቱ አዳፕት እንዲያደርግ የተደረገበት ሁኔታ ነው ያለው። ሲስተሙ እንዴት ነበር የበለጸገው? ይሄ
መረጃ ስርዓቱ ሲበለጽግ በምን መልክ ነበር እዚጋ መሰመር ያለበት ነገር አንድ ሲስተም ሲበለጽግ አንዴ በልጽጎ ዝም ብሎ የሚቆም አይደለም ወይም አትክልት አንዴ ተክለ ነው ዝም እንደማንን ሁሌ መንከባከም እንደሚያስፈልግ ከልጅ ጋር ማገናኘት ከባድ ቢሆን ነገር ግን አንድ ልጆችም ተወልደን እንደሚያድጉ ሁሌ የሚያስፈልጋቸው ነገር እንዳለም ይሄ ሲስተም የሚፈልገው ነገር ይኖራል ዲማንድ ይመጣል አዳዲስ ዲማንዶች ሲመጡ በዛ መሰረት ኢምፕሩቭ መደረግ አለበት ቴክኖሎጂ ያደገ ሲሄድ የተሻሻለ ሲሄድ በቴክኖሎጂ መሰረት ኢምፕሩቭ እየተደረገ መሄዳለበትና የመጨረሻ ነው የሚባልበት ነገር አይደለም ነገር ግን ካሁን በኋላ የሚመጣው ነገር ከስክራች መጀመርም ስለማያስፈልግ አሁን ያለው እንዴት ነበር የበለጸገ የሚለው ነገር መረዳት ያስፈልጋል አንደኛው የሃርሞናይዜሽን በኢትዮጵያ ላይ ያለው የመሬት አስተዳደር እንዴት ሃርሞናይዝ ይደረግ የሚለው በወርልድ ባንክ ሰፖርት ኮርግዝ ጋር 2010 ላይ ተጠና ወደ 6 ዶክመንቶች አሉ ያ አንዱ ቤዝ ያደረገ ነው ቢዝነስ ፕሮሰሱ ምን መሆን አለበት የሚለው ክሊርሊ ዲፋይንድ ስለሆነ ሌላው የላንድ አድሚኒስትሬሽን ኢንፎርሜሽን ሲስተም ስፔሻሊ ከአይሲቲ ጋር የተያያዘ what is the necessity of ICT for land administration የሚል የላንድ አድሚኒስትሬሽን ሲስተሙ ወይም የገጠር መሬት አስተዳደሩ ስርዓቱ ሲገነባ በቴክኖሎጂ እንዴት መደገፍ አለበት በአይቲ ቤዝ የሆኑ ነገሮች የሚለውና ኦፕሽኖች ነበሩ ዲቨሎፕ የተደረጉለት የመጀመሪያው ኦፕሽን አፕሮች ኦፍ ICT ስትራቴጂ ሆኖ ሪጅኖች በራሳቸው ዲቨሎፕ ያርጉት በራሳቸው ሲስተም ያበልጽጉት አንኮኦርዲኔትድ ሆነ ይኖር ተብሏል የሚል ነበር ያ ሲሆን ደግሞ ሃርሞናይዝ ልናረጋ እንችላለን አንድ አይነት ቋንቋ ልናወራ እንችላለን አንድ ነገር ግን ኦፕሽን ነው የቀረው ሁለተኛ ፌደራል ስታንዳርድ ብቻ ያውጣ ስታንዳርድ እንደገና በሬጉሌሽንና በሜቶዶሎጂ የታገዘ ያድርገው ሪጅን ግን በራሳቸው ዲቨሎፕ ያርጉ ያ ስታንዳርድ አድርጉ የሚል ነበር ሶስተኛ ሴንትራላይዝድ የሆነ ፌደራል ሲስተም እናርግ የሚል ነበር ለሪጅኖች ምንም አይነት ፍሌክሲቢሊቲ ሳይሰጥ ማለት ነው ሌላ ሃይብሪድ አፕሮች የሚል ነበር እንደ SLSU የካዳስትራል ሰርቬይንግ ቴክኖሎጂ አሁን ሃይብሪድ አፕሮች ላይ ነው የምንጠቀመውና ሃይብሪድ አፕሮች ይሁን ነገር ግን ፌደራል ፓይለት የሚያደርግ እንደገና ስታንዳርድ ያውጣ የሚል ነበርና ብዙ ስብሰባዎች ከተካሄዱ በኋላ የኮንሰንሰስ የተደረሰበት ከተለያዩ ስቴክሆልደሮች ዲስከስ ተደረገ በኋላ ሃይብሪድ አፕሮች የሚል ሆነ እንደ ዘ ወይ ፎርዋርድ የተወሰደበትም ሃይብሪድ አፕሮች እንጠቀም የሚል ነው ስለዚህ በሃይብሪድ አፕሮች መሰረት ነው ሲስተም የበለጸገው ማለት ነው ሃይብሪድ አፕሮች እንጠቀም እንደገና ከዚህ በፊት የተሰሩ ኢንትሪም ላንድ ኢንፎርሜሽን ሲስተም እንላቸዋለን እነዚህ ኢንትሪም ላንድ ኢንፎርሜሽን ሲስተሞች እንደ አገር ሊያድጉ ይችላሉ ወይ እንደ አገር ልናበለጸጋቸው እንችላለን ወይ ባለው ያስተዳድራው እርከን ልንጠቀማቸው እንችላለን ወይ ኢምፕሩቭ ካረግነው የሚለው አሰስመንት ተሰራ አንዱ ኢስላ ነው ኢንፎርሜሽን ሲስተም ፎር ላንድ አድሚኒስትሬሽን አማራ ክልል ላይ ኢንሃውስ ዲቨሎፕ የተደረገው ነው ሞር ቴክስቹዋል ዳታው ብቻ ነው ሰፖርት የሚያደርገው የሚፈልገው ደግሞ ስፓሻል እና ቴክስቹዋሉ አንድ ላይ ኢንተግሬት እንዲደረግ ነው ሌላ ሩራል ካዳስትራል ኢንፎርሜሽን ሲስተም የሚል ትግራይ ላይ የተሰራ ነው ዲቨሎፕ ተደርጎ ፓይለት ያልተደረገ ነው አይማስረግና አይወርልጅ ደግሞ ከሊፍት ሰፖርት ጋር ዲቨሎፕ የተደረጉና ኢንተሪም ቨርዥን ነው ወረዳ ላይ ብቻ ዲፕሎይ ሊደረጉ የሚችሉት ናቸው ስለዚህ ከነዚህ የተወሰደ ኢንፑት አለ እነዚህ ሲስተሞች ግን እንደ አገር ሊያድጋ አይችልም የሚል አንዱም የዲቨሎፕመንቱ አካል ነው የሆነው ይሄ አግሪ ከተደረገበት በኋላ ራሱ የቻለ ቴክኒካል ስፔሲፊኬሽን ይፈልግ ነበር ራሱ የቻለ ሪኳየርመንት ይፈልጋል ምክንያቱ ዲቨሎፕ ሲደረግ ምን እንዲያርግ ነው ዲቨሎፕ ማረገው የሚለው ነገር ወሳኝ ስለሆነ በ2014 አይሚን እዛ ላይ ቴክኒካል ስፔሲፊኬሽን ዲቨሎፕ ተደርጓል በጣም ኮምፕሬሄንሲቭ የሆነ ቴክኒካል ስፔሲፊኬሽን ነው ዲቨሎፕ የተደረገው ኢንተርናሽናልን ቤዝ አድርጎ ነው ዲቨሎፕ የተደረገው እንደገና በ2014 እስከ 2015 ቴንደር ወጥቶ ሶፍትዌሩ ከሶፍትዌር ጋር ከሚያበለጽግ ዲቨሎፕመንት ካምፓኒ ጋር ኮንትራክት የተፈራረመበት ሁኔታ ነው የነበረው ኢንተርናሽናል ኤክስፖዠር ቪዚቶችም ተካሂደዋል ምን ገነባው ሲስተም አሁን የደረሰበት ቴክኖሎጂ ቤዝ አድርገን ለመገንባት በሃላፊዎች ሌቭልና በባለሙያዎች ሌቭል ቤዝ አድርጎ እንደገና ኢንተርናሽናል ኤክስፖዠር ቪዚት የተለያየ ሀገሮች ላይ ተመክሮ የተወሰደበት ሁኔታ ነበር ሲስተሙ ዲቨሎፕ ሲደረግ እንደ ሞባይል አፕሊኬሽን ጨምረም ዲቨሎፕ ሲደረግ እንደ ፕላትፎርም የተጠቀምንበት አንደኛ ኮር እና ኤክስቴንድድ የሆነ ስትሪንግ ኮሚቴ ነበር ኮር የሆነ ስትሪንግ ኮሚቴ በፌደራል ደረጃ ያሉ ፕሮግራም የተለያዩ ፕሮግራመሮችን ፕሮግራምስን ያቀፈ ነበር ኤክስቴንድድ ስትሪንግ ኮሚቴም ደግሞ የሪጅን ሐላፊዎች ወይም ምክትል ቢሮ ሐላፊዎች ወይም ኤጀንሲ ሐላፊዎች ይሳተፉበት ነው ሌላው
ኮርና ኤክስተንድድ ቴክኒካል ወርኪንግ ግሩፕ እንደገና ነበርን የቡድን ስራ ምን ነው ማለት ነው እነዚህ የቡድን ስራ 3 ላይ ነበር ፎከስ ያደረገው ሁሉም ሪጅኖች ያሳተፈ ነው አንደኛ የመጀመሪያ ቢዝነስ ፕሮሰስ ላይ ነበር ፎከስ ያደረገው ምን አይነት ቢዝነስ ፕሮሰሱ ሲስተም ምክንያቱም ዲቨሎፕ ስናረግ ወይም ስናበለጽገው ቢዝነስ ፕሮሰሱ ኢንፎርስ የሚያደርግ መሆን መቻል አለበት እንጂ ቢዝነስ ፕሮሰሱ ለዩዘሮች የሚተው መሆን መቻል የለበትም ሁለተኛ ላይፉ ኤዚየር ማድረግ አለበት የተጠቃሚም እዛ ላይ ሪኩዌስት የሚያደርጉ አካላትም ላይፋቸው ማቅለል ስላለበት ሁለተኛ ላይ የነበረው እንደ ወርኪንግ ግሩፕ ሲሰራ የነበረው ሲስተም ዲዛይን ሲደረግ ከንድፍ ጀምረ ከመጀመሪያው እና አርክቴክቸር ላይ ፎከስ ያደረገ ቲም ነበር የዲቨሎፕመንት ላይ ፎከስ ያደረገ ቲም ነበር በተጨማሪ እኛ ሀገር ላይ ብዙ አቅም ቢኖርም አቅም ማውጣትም ስላልቻልን የሚገነባው የመረጃ ስርዓቱ በቴክኒካል ስፔሲፊኬሽን መሰረት ነው ወይ በሪኳየርመንት መሰረት ነው ወይ የሚለው ነገር እንደገና ማየት አስፈልጊ ስለነበረ ኢንተርናሽናል ኮንሰልታንቶችም የተቀጠሩበት ሁኔታ ነበር ፋይናል ይሄ ዲቨሎፕመንት ላይ ዲቨሎፕ የተደረገውን ሲስተም በእኛ መልኩ መሆን ቴስት ለማድረግ 59 ቴስት ሲናሪዮችን ዲቨሎፕ ነው የተደረገው 480 ኦፕሬሽናል አክሴፕታንስ ቴስት ስናካሄድ ፓይለት ስናደርገው ሪል ፓይለቱ እነዚህ 59 ቴስት ሲናሪዮችን በኢንተርናሽናል ኮንሰልታንት ሰፖርት በማድረግ እንደገና ዲቨሎፕ የተደረገበት ሁኔታ አለ ለዛ ፓይለት ተደረገ በአምስት ሳይቶች ነው ፓይለት የተደረገው ፓይለት ከተደረገው በኋላ ከፓይለቱ የተገኙ እንደገና ከኦፕሬሽናል አክሴፕታንስ ቴስት ሲስተሙ ኢምፕሩቭ የተደረገበት ሁኔታ ነው ያለው አሁን ሲስተሙ የደረሰበት ምክንያቱ ይሄ ስልጠና አሁን የተዘጋጀው ስልጠና አንደኛ ፓርት ላይ ነው ያለው ከናርሌስ ጋር ወይ ከዚህ ከመረጃ ስርዓት ጋር የተያያዘ ስለዚህ አሁን ሮል አውት ተደርጓል እየተደረገ ነው ያለው ስፔሻሊ ከሰፕተምበር 2018 ጀምሮ ወደ ሞር ሳይት ሮል አውት እየተደረገ ነው ስሩ ላይፍ ታይም ደግሞ ሲስተሙ ኢምፕሩቭ እያደረገ ነው እንሄዳለና አሁን ፎከስ ያደረገው እስከ ሮል አውት ላይ ያለው ወይም ደግሞ ሲስተሙ እስከ ፕሮዳክሽን ቨርዥን ላይ ያለው ነው በተጨማሪ ሞባይል አፕሊኬሽን ዲቨሎፕ አድርገናል ከዚህ በፊት በፔፐር ቤዝ ነበር ሲሰራ የነበረው አሁን ግን ሞባይል አፕሊኬሽን ዲቨሎፕ አድርገናል እነዚህ ሞባይል አፕሊኬሽን ዲቨሎፕ ያደረግንበት ዋና ዓላማ ቴክኖሎጂ የደረሰበትን ሁኔታና እየቀጠልን መሄድም ስላለብን ነው አንደኛው ይሄ የሞባይል አፕሊኬሽን ዲቨሎፕ ያደረግነው ፊልድ ላይ የሚሰሩ ስራዎችን በቀላሉ ለአይፎን ኤዚየር ለማድረግና ለማምጣት ነው ያለው ምን ምን አይነት አድቫንቴጅ ይታል አንደኛ አድቫንቴጅ ከፔፐር ወይም ከፊልድ ማፕ ጋር የተያያዙ ነገሮች ኮስቶች አሉ እነዛ ኮስቶች ሙሉ በሙሉ ኢሊሚኔት ያደርግልናል ነው አንዱ ሁለተኛው የሚፈጠሩ ኢሮሮች አሉ በሃርድ ኮፒ ስንጠቀም ከአናሎግ ወደ ዲጂታል ስካን በማድረግ እንቀይረዋለን ስካን የተደረገ እንደገና የት እንደሆነ ስለማይታወቅ ጂኦ ሪፈረንስ ይደረጋ ጂኦ ሪፈረንስ ይደረግ የት ቦታ እንደሆነ ያንዳንዱ ስቲንግና ኖርዚ ኮርኔት ይያስገባን ጂኦ ሪፈረንስ እናረጋዋለን ጆሪፈስ ካረግም በኋላ እንደገና ያንዳንዷ ማሳ ከፊል ለተሰበሰቡ ትክክለኛ የማሳ ቅርጽ መያስላልበት አትሊስት 3 ጎን ሊኖረው ስለሚገባ ያንዳንዱ ማሳ ላይ ዲጂታይዝ ይደረጋል ስለዚህ ስካን ሲደረግ የሚፈጠረው ነገር አለ ጆሪፈረንስ ሲደረግ የሚፈጠረው ነገር አለ ሩት ሚን ስኩዌር ኤረር ቤዝ አድርገን بنንቀሳቀስም ብዙ የሚፈጠሩ ነገሮች ስላሉ እሱን ኢሊሚኔት ያደርግልናል ሌላ ቶፖሎጂካል ኤረር አሁን የኤስኤልኤልሲ የሚሰራቸው QGIS ላይ ዲቨሎፕ የተደረጉ ቱሎች ላይ ናቸው ለ ናሽናል ወይም እንደ ኢንተርናሽናል ዲቨሎፕ የተደረጉ ናቸው ቶፖሎጂካል ለራሳችሁ ብቻ ሳይሆን በቶፖሎጂ ቼከር ነው ቼክ ያደርግን እንደሆነና ይሄስ ሞባይል አፕሊኬሽን ግን የቶፖሎጂካል ኤረሮች ካለ አውቶማቲክ ዲቴክት ያደርጋል ማለት ነው ሌላ ዳብል ፓርስል አይዲ አሁን ያሉ የመረጃዎች ምናየውን ብዙ የዳታ ክሊኒንግ ይሻላቸው እዚህ ጋር ግን ያለው አሁን ሞባይል አፕሊኬሽኑ ፓርስል ሱኬንስ ናምበር ራሱ ነው የሚሰጠው በዛች ዊዛት ኢንታየር ቀበሌ ሚኒክ መሆን ስላለበት ያስ ሱኬንስ ሲሰጥ ዳብል ፓርስል አይዲ አይፈቅድም አውቶሜት ናቪጌት ያደርጋል አውቶሜት ናቪጌት ስናደርግ አሁን ያለው አሰራር በፊልድ ማፕ ስንጠቀም ወይም ፔፐር ቤዝ ጂፒኤስ በመጠቀም ነው ናቪጌት የምናደርገው አሁን ይሄ ራሱ አለው ሌላ የተለያዩ ትራያንግሎችን አለ ስለዚህ ይሄ ሞባይል አፕሊኬሽንም አንድ ዲቨሎፕ አድርገናል ነገር ግን አሁን ካረንትሊ ላንጠቀም ይችላል ፋርዘር ቴስቲንግም ሊፈልግ ይችላል ኤኒዌይ ግን የዲቨሎፕመንቱ አንዱ አካል ነበር in summary ምንድነው ናርሌስ ዲቨሎፕመንት ፓዝ ምን ነበር የሚለው መጀመሪያ ኮንሴፕት ነው የጀመርነው ኮንሴፕት ነው ዲቨሎፕ የተደረገው ኮንሴፕቱ ዲቨሎፕ ካደረግን በኋላ ሞር አብስትራክት ስለነበረ ያ ዲቨሎፕ የተደረገው ቫሊዴት ማድረግ ነበረብን ቫሊዴት ተደርጓል የናርሌስ ሶፍትዌር ኮንሴፕት ቫሊዴት ተደረገ ቫሊዴት ሲደረግ የተለያዩ ቨርዥኖች ነበሩት ቫሊዴት ካደረግን በኋላ የነዛ ቴስት ሲናሪዮችም ሌሎችም ዲቨሎፕ አድርገን ኦፕሬሽናል አክሴፕታንስ ቴስት ነው ያካሄድነው ሪል የሆነ ፓይለት አካሄድን ፓይለት ካደረግን በኋላ
زلاي ياغيني ناچو ريبورت ازاگاجي بريبورت مسرات اندگنا ريكومنديشنوچ نو ديفلوپ يادرگنو بريكومنديشن مسرات سيستمو امپروفد هونو اندان نگر ناكاتتو نارلي سوفتوير پروداكشن ورجن ني درسو ስለዚህ ይሄ ሶፍትዌሩ ፕሮዳክሽን ቨርዥን ደረሰ ነው እንጂ የመጨረሻ ዲቨሎፕመንት አይደለም ሶሮ ላይፍ ታይም ያሻሻል ነው ምን ይሄና ቴክኖሎጂ በመጣ ቁጥር ኢምፕሮቭ ያደረግ ነው ምን ይሄ ነው ስለዚህ ኦቨር ኦል የዲቨሎፕመንት ፓዝ ኢን ሳመሪ ከኮንሴፕት ጀምሮ እስከ ፕሮዳክሽን ቨርዥን ነው የደረሰው ማለት ነው የኦፕን ሶርስ ሶፍትዌር ሲስተም የተጠቀምናቸው የተለያዩ ሶፍትዌሮች እዚህ ጋር መጥቀስ ያስፈልገበት ዋናው ዓላማ እነዚህ እኛ ዲቨሎፕ ያደረግናቸው አይደለም ነገር ግን የተጠቀምንባቸው ናቸው እንደ ኢንፑት የተጠቀምንባቸው ናቸው ኦፕን ሶርስ ቴክኖሎጂዎችን ስለዚህ ከአሁን በኋላ ናርሌስ ላይ ኢንሃውስ ዲቨሎፕ ያደረግን ፊቸሮች እየጨመርን ስንሄድ እነዚህ ምን ምን ነበር የተጠቀመው የሚለው ነገር ማየቱ ተገቢ ነው አንደኛ እንደ ዳታቤዝ የተጠቀምነው በጣም ፓወርፉል የሆነ ዳታቤዝ ፖስትግረስ ኤስኩኤል ነው የተጠቀምነው ከ1971 ጀምሮ በጣም ኢምፕሩቭ እየተደረገ ነው በኮሚኒቲ ድራይቭ መሰረት ፑልሰር ስለሆነና በጣም ፓወርፉል የሆነ ዳታቤዝ ነው ሌላ ፖስትጂአይኤስ አለው ኤክስ የፖስትግረስ ኤክስቴንሽን ሆኖ ስፓሻል ዳታን ሃንድል ለማድረግ የምንጠቀምበት ነው ኪውጂአይኤስ ዴስክቶፕ ቤዝ ነው እነዛ ዴስክቶፕ ቤዞችን ፕላጊኖችን የራሳችን ፕላጊን ምክንያቱም ይሄ ናርሌስ ካስተም የሆነ ሶፍትዌር ነው ወደ ራሳችን ዲቨሎፕ ያደረግነው ነው ወይም አዳፕት ያደረግናቸው ነገር ስለሆነ ነው እና ጂኦ ሰርቨር አለ እነዚህ የኦጂሲ ስታንዳርዶችን ላይክ ዌብ ማፕ ሰርቪስ ዌብ ፊቸር ሰርቪስ የሚሉ ሪኩዌስት የሚያደርግና ቀጥታ አይደለም አክሰስ መናደርገው በጂኦ ሰርቨር አርጎ ነው የሚመጣው ስለዚህ ማንኛውም ኪውጂአይኤስ የከፈተ ማለት አክሰስ ያደርጋል ማለት አይደለም የራሱ የሆነ ፕሮግራሚንግ ላንጉጅ ተጠቅመናል ኖርጂአይኤስ የሚባለው ጃቫ ስክሪፕት ላይ ነው ራን የሚደረገው ይሄን ዋና አፕሊኬሽን ኢንቫይሮንመንት ነው ፓይተን ተጠቅመናል የኪውጂአይኤስ ፕላጊኖችን ካስተማይዝ ከማድረግ አኳያ ጃቫ ስክሪፕትና ጃቫ ተጠቅመናል አንዱ አፕሊኬሽን አንዱ ደግሞ ሞር ቴክስትና ስክሪፕት ምንጽፍበት ነው ኤክስጂአይኤስ ፍሮንት ያለው ስፔሻሊ እና ጃቫ ስክሪፕቶችን ለዌብ ዩዘር ኢንተርፌስ ፊት ለፊት ላለው ተጠቅመናልና እነዚህ ነገሮችን ማየት ያስፈልገበት ዋና ዓላማ ካም በኋላ ያሉ የራሳችን ፕሮግራመሮችም ሊኖርን ይችላሉ አውትሶርስ አርጎነ ዲቨሎፕ የተደረገውና በእያላችሁበት ሆናችሁ በመታይበት ጊዜ እነዚህ ነገሮችን እንደ ኢንፑት እየተጠቀማችሁ መሄድ ስለሚያስፈልግ ነው በመግቢያ ላይ እንዳልኩት ይሄ ሲስተም ዲቨሎፕ ሲደረግ ሙሉ በሙሉ ኦፕን ሶርስ ላይሰንስ ላይ ዲቨሎፕ የተደረገ ነው ስለዚህ በዚህ ሊንክ ላይ ቼክ ማድረግ ትችላላችሁ እዛ ላይ ያለው ነው ዋናው ግን አፓች 2.0 ነው ስለዚህ አፓች 2.0 ከኢንተርኔት ከሌላም ስታወርድ ሙሉ በሙሉ ጋራንቲ ያላቸው ናቸው እነዚህ ስለዚህ በእነዚህ ቤዝ አድርገን በመንሰራው ስራዎች ላይ አፕሩቭድ የተደረጉ ስለሆነ ኦሬዲ ምንም አይነት ችግር የለውምና እንዳለ አይደለም አምጥተን የተጠቀምነው እንደ ኢንፑት ተጠቅመን ነው ሲስተሙ ዲቨሎፕ ያደረግነው እነዚህ ነገሮችን ሊስቶቹ ቴክኖሎጂዎች ምንድናቸው እንዴት ነው ላይሰንሳቸው የተወሰነ ፐርሰንት ነው ወይስ 100% የሚለው ነገር ለማየት ያስችላል እነዚህ ግን ሙሉ በሙሉ ኦፕን ሶርስ ላይሰንስድ ሶፍትዌሮች ናቸው አሁን ምናየው ሞጁሎች ላይ ነው የናርሌስ ሞጁሎቹ አምስት ሞጁል አሉ ብለናል የመጀመሪያው ሞጁል ማስረግ ምንለው ነው ዳታዎችን ከፊልድ አንጥተን ወደ ኮምፒውተር ምናስገባበት ወይም ደግሞ ማስ ሬጅስትሬሽን ማኔጅ ለማድረግ ምንጠቀምበት ሞጁል ነው ስለዚህ ይሄ ሞጁል ዳታዎች ከፊልድ አንጥተን ኢንኮድ እናረጋለን እናስገባለን የኤስኤልኤልሲ የሰከንድ ሌቭል ላንድ ሰርቲፊኬሽን ፕሮሰሶችን ሙሉ በሙሉ ወርክ ፍሎው ማኔጅ ምናረግበት ነው ዝም ብሎ አይደለም የሚገባው ስለዚህ እነዛ መረጃዎችን ከፊልድ የሚመጡ መረጃዎች የስፓሻሉም የቴክስቹዋሉም በወርክ ፍሎው መሰረት ማኔጅ ምናረግበት ነው ሌላው ተጨማሪ ፋንክሽናሊቲ ያለው ይሄ ከዚህ በፊት ብዙ የተሰሩ መረጃዎች አሉ እነዚያ የተሰሩ መረጃዎች አሁንም ዳታ ክሊኒንግ እያስቸገረበት ያለው ሁኔታ ጥራታቸው መረጋገጥ መቻል አለባቸው ስለ ጥራታቸው ትክክለኛነታቸው አስተማማኝነታቸው ተረጋግጦ ወደዚህ ሲስተም ማይግሬት ሆኖ ከዛ ወደ አንድ ቋት ይገባና አንድ ቋት ላይ ከገባ በኋላ ዌብ distributed በሆነ ሲስተም ላይ አክሰስ የሚደረጉበት ሁኔታዎች ይኖራሉ ስለዚህ ከኦልድ ሲስተም ስንል ከማኑዋልና ከዌብ ቤዝ ይሆን ኢንትሪም ከኢንትሪም ቨርዥን ስፔሻሊ ኢንትሪም ቨርዥን ዌብ ቤዝም ስላል ነው ፋይናሊ እነዚህ ዳታዎች ክሊን አድርገን ከጨረስን ሰርቲፊኬት እሺ ይሆናል ያ ሰርቲፊኬት ኮንክሉሲቭ የሚሆን ነው እስከመጨረሻ አስረጅ ሊሆን ነው ሂስቶሪካል ባክግራውንድ የማይፈልግ ነው ከዛ በኋላ የመሬት አስተዳደር ቀጣይ ስራ ይሰራል ምን አይነት ስራ የወረዳ ላንድ አድሚኒስትሬሽን የ information systemu ወይም የወረዳ መሬት አስተዳደር የመረጃ ስርዓቱን የግብይት አይነቶች ምናስተናግድበት ስለሆነ ከዚህ ከማስረጅስትሬሽን አንድ የተጠቅመን ወደዛ ማይግሬት እናረጋቸዋለን ካሁን በኋላ የሚቀሩ የሚዘለል ነገር ካሉ በወርሌስ ትሪት እናረጋቸዋለን ስለዚህ ማስረጅስትሬሽን ምንጠቀመው አንድ የምንጠቀመው ነው ማስረጅስትሬሽን ሙሉ በሙሉ
ماساوچن سلطاوی هونا اسرار تاکمن پارسل تو پارسل وده سیستمو من نامت ابتنو کورک فلوگا یتایزه ای بتم سریسلی متایتی علبت ورک فلونو مکنیاتو ای اسللسی ورک فلو منیجر گالسن الماسریک به من ملک نمیلیو نگرم یه مجموعه فرست اینتری اپوریتراله فرست اینتری اپوریترو تکسچوال داتا میسگبانو کفیل دیم اتاو فیلد لایسن سرا بالیزوتا بالدبت کمیته بالدبت بالمایا بالدبت میسر راس راس کوانت درس کذا میمتاون بالیزوتا مسلم میفرم کمیته مسلم میفرم بدکه کلنجا ورد دیجیتال سیستم گفتو علاقه میمیلو یه فرست اینتری اپوریتر یه مجموعه که مسکم مسگبیاکت information میاسگبانو. حالا تنیا second entry operator میبالن. یا second entry operator، first entry operator یاسگبباو داده آن میاسگبباو. لیلا آدیس داده آن ماسگببات هیچن. سیستمو مایفکر لاتن. کازی آنگنو اسرائیلی workflow منیجر گالسندرمان. سلزی یه وانو علامه quality دینارون. نظام مرجعات هیچن. بدکل گبتوال علگبوم. paper based هونه سراسر هونه. وانو ولی دیجیتال feed میارگو. نظام گبتوال علگبوم میلونگار لمایتنو. لیلو داتا اینتری سپرویزر آلی به فرست اینتر نه به سکن اینتری اپوریتر آن دینت مرجان میاسگ بود نزدای لیونت هچ کالو نزدی لیونت هچ سیستمو یه دیسکریپانسی آلی وی میه لیونت آلی بلای سایونه سپرویزرو نزین مونیتر میارگ بات کنترل میارگ بات نم لیلو جایس اکسپرت آلی جایس اکسپرتو نزدی سپاشال نمیاسگ بود جای تکسچوال نمیاسگ بود جایس دومو سپاشال داتا هچین میاسگ بود سپاشال داتا هچین کمسکی متاون یه متاون آهن بالد وقت که آقا ماهن کاری کرد سکان تدرگو جیوریفرنس تدرگو نمیگاه موبایل اپلیکیشنو که هنر کفیل کات سا زلاین دیجیتالیز می درگو فیل دهی موبایل اپلیکیشن کالته تا کامن دمو یاد لیچو کفیل دیم تا چیه ماساکر بدکل دیجیتالیز آرگو میاسگ باب بتنو سلز لازیم پلاگین دیوولو پادرگان یا کیو جی اس لیم چانو نزی مرجاو چن بدکل که گبو بحالا مرجاو سلز کلانی نتون لما رگاگت بکابلی لای لان دو رهالی لطفان public display وين public hearing لال. لان دوره هلسيل ده تف. آنيا باليزو تاوج ماتو. مرجعو تككلن يانو تككلن يارلم. بلو ميار رجاجو تبتنو. كفتة توجم كالو. كذا بوهاني مستكاكل بتال. سوستنا غير expect نارجالن. ب public display وين ب public hearing زي. آندنياو مرجعو تككلنو. يعني أصلك كهوت مرجعنا هون expect مارجو certificate نيميل باليزو تالي نورتشلا. آندن باليزو تالمو سميت ككلارلم. یعنی یه گباوسم ستال لبته میلیونی چلان آن دن دومو توتالی یعنی این ابران ماسا لیلا سوست سوت بینیال یه میلیونر چلان سلزی نزی به میگاتمو ملو با ملو کنفرم کادر رگا من ما اینت کورکشن این روم و دکت ایستپ نیاولم چگروچ کالدگن اند آدیس میسر را کنه اوبجکت افکت میاره کنه ایرا افکت میاره کنه بالایی تو این میکایر کنه گن فر میجر کورکشن فرست اینترنا میجر کورکشن سکن اینتر میبالاله اندکنام مجبور کورکشن داده اینتر سپرویزر نلوالن. سلزی این دمای مرا وقتی فرست اینترنا سکن اینتری اند سپرویزر اند زاینات مرجع اند آدیسی اسکا بال کتک ایرام آلمو. ماینر کورکشن میلودمو ای تکسچر. فور اکسامپل اند محله می گرد فیدل کالا اند نگاروچن کالو نظام نست کاکل بدن. یه ولی کالو فبوالا ورد اکور نیترال. مرجع وقتی متکلنی آن نتایجونی میر رگاگت. با بالیزوتاو بام من بهت ملک نویی مت بتهست که کلو کورکشن نویی میلونگر ورده کورنیتور چکیارگر کذا آپروالی نورن سلزی ورده کورنیتور ن آپروال من میکه یورت داده ایلم تکل کالونه داده ودو حالا بچانی میملس ویم ریفرتیارو گذار ویم باک میارو بهت نیالو فاینالی فاینال آپروف کادر رگو به حالا اکسپکت من نارگو آپروویت در رگم پرینت مدر رگان دبته پرینت در رگم مال اشیور مسات لبالیزوتاو اشی مدر رگ مچال دبته مارتن لذی کدم اشی نارگال انسانن بعضی مساراتیه نو ورک فلوانو اشی من ندارگو زمبلو اشی می در رگ نگاراره لمنا اشی کت در رگو بحالا گن کت آیالو یه ورلیس من لون سراوچن یه قبیت عینه توش من نستن اگر دبته وانه سرتفکت که از بحالا لیاکرایو ایچلال بدر لیوس دبته ایچلال لیلا لیلا سو لیاسترال تیلال نه بن نزیم نشاد رگونه میره. سلزی ورلیسن لودن خلا تنیا ورداله دیپلی می در رگو. ورلیسو آنیا سپاشال نه تکسچوال داتا هچ. وای میاد صاف نه سلام مرجاچن. ابتدیت من نارگ بتنو. یه قبیت عینه توش من نستن اگر بت. وایم لند ریکارد مینتنس ملو با ملو مانج مادرگیانو. که زم خونه یه لو بیزنس رولو چالو. فور اکسامپل اینهاریتانسیون باورسیون. بسطاتا بفتی بتلا اینا گروچن سیون بزا ببیزنس پروسسو
مكنيات ويم يه بيزنس رولوچن انفورس ميارغ سيستم اندهونا من نارغاغطبت نو سپورت دوكومنتوچ لينيور يچلال አንዳንዴ ኮንክሉሲቭ ነው ምስነን ከዛ በኋላ የሚካሄዱ ስራዎች አሉ። ፎር ኤግዛምፕል በወርስ ከሆነ ወራሽ መሆናቸውን የሚያረጋግጡ ወይም ወራሽ መሆኗን የሚያረጋግጥ ነገር ዶክመንት መምጣት መቻል አለበት። በፍች ከሆነ የተፋቱበት ሊሆን ይችላል ዶክመንቱ። በስጦታ ከሆነ ለማን ነው ስጦታ የሚሰጠው የሚለው ነገር ለህዝብ ጥቅም ተብሎ በኤክስፕሮፕሪሽን ሊነሳም ይችላልና በእነዚህ መሰረትም ይታይበታል። ሌላ ሁሉም የግብይት አይነቶች ሰርቲፊኬት የማይፈልጉበት ሁኔታ አለ። ግን ሰርቲፊኬት የሚያስፈልግ ከሆነ አዲስ ሰርቲፊኬት በኢሹአንስ ኦፍ ሰርቲፊኬት በሚለው ወርሌስ ላይ እናስተናግድበት ይሆናል። በእናነት ወርሌስ ላይ ምንሰራው ስራ ካሁን በኋላ ያለው ዲሞንስትሬሽን ሞር ፎከስ ምናረገው ወርሌስ ላይ ነው። የኮርስ ለሆነ ኤንአርሌሱ ምክንያቱም ከወርሌስ ያለው ነው መረጃዎችን ሪፕሊኬት ወይም አግሪጌት ምናረገው ሶስት ነገሮች ናቸው ያሉት። በእናነት እነዚህ ነገሮችን ካላወቀን የግብይት አይነቶችን እናስተናግድበት አንችልም። ናርሌስም ሙሉ በሙሉ ኦፕሬት እናረጋ አንችልም። አንደኛው የሮላንድ ትራንዛክሽን ዊዝ ትራንስፈር ኦፍ ራይት የሚለው ነው። ሙሉ በሙሉ የመጠቀም መብት ወይም የይዞታ መብትን ከማስተላለፍ አቋያ በምን በምን ሊተላለፍ ይችላል? ኤግዛምፕል ኢንሄሪታንስ ካልን ዋንስ ከተላለፈ እንደገና ተመልሰን ልንቀማቸው አንችልም በህገወጥ መልክ ካልሆነ በስተቀር ማለት ነው። ስለዚህ ኢንሄሪታንስ በንዛዜና ያለ ንዛዜ ያለው በኢንሄሪታንስ በመናርግበት ጊዜ ኦብጀክት አፌክት ሊሆን ይችላል ኤሪያው አፌክት ሊሆን ይችላል ወይም ስፕሊት ሊሆን ይችላል። እነዛ ነገሮችን እንዳለው ሲስተም የሚያስተናግድበት ይሆናል። በፍች ምክንያት በፊት አንድ ላይ ነበር የሚኖርት አሁን ለየብቻ ሲሆን ሚካፈል ከሆነ ከትሮሾልድ ቫል በታች ካልሆነ በስተቀር ከትሮሾልድ ቫል በላይ ከሆነ ዳይቮርስ በሚሆንበት ሰዓት ሚካፈል ጊፍት ሲሆን ካላቸው አካፍለ መስጠት ይችላሉ። ስለዚህ ግማሽ ከሰጡ ሙሉ በሙሉ የመጠቀም መብታቸው ነው። ኤክስቼንጅ ለልማት ፐርፐዝ ሊሆን ይችላል በርቀት ሊሆን ይችላል በተለያየ ነገር አይኖይ ለዲቨሎፕመንት ፐርፐዝ በሚቀያየሩበት በፊት 1 ኪሎ ሜትር ተጉዞ የሚሄድ ከነበረ አሁን አጠገቡ ሊሆን ይችላል። ስለዚህ ያለው መብት አጠገቡ ያለው ነው እንጂ ርቀት ያለው አይደለም። ስለዚህ እንደዚህ አይነት ነገሮችን ሙሉ በሙሉ የመጠቀም መብት ከመስተላልፍ አቋየን። ሁለተኛ ሙሉ በሙሉ የመጠቀም መብት ሳይሆን ስታርት እና ኤንድ ዴት ያለው or with limitation ወይም restriction right ያለው ነው። ለ10 አመት ለ5 አመት ሊሆን ይችላል እንደዚህ አይነት ነገር ፎር ኤግዛምፕል ማክራይ ሲፈልግ ለ5 አመት ሊያከራይ ይችላል። ለ10 አመት ለ15 አመት እንደየ ክልሉ ህግ መሰረት አድርጎ የሚያከራይበት the right of way ወይም የሶስተኛው ግን ፍላጎት ያለባቸው አለ other restriction የፍርድ ቤት ሊሆን ይችላል። ይሄ መሬት እንደዚህ አይነት ችግር ስላለበት ለአንድ አመት ወይ ለሁለት አመት መታገድ አለበት ሊል ይችላል። ስለዚህ እነዚህ ሙሉ በሙሉ የመጠቀም መብት ማስተላለፍ ሳይሆን ዊዝ ሬስትሪክሽን ወይ ዊዝ ሊሚቴሽን ስታርት እና ኤንድ ዴት ያለው ነው። ሶስተኛ ኮሬክሽን ወይም ኮንፊግሬሽን የሚያስፈልገው ምንም አይነት ይዞታ የማይቀይር ምንም አይነት የመብት ሁኔታ የማይቀይር ኤግዛምፕል ቤስት ኤግዛምፕል የሚሆነው ኮንሶሊዴሽን ወይም መርጅ ስናረግ በኤክስቼንጅ ምክንያት ወይም በጊፍ በስጦታ በተለያየ ነገር በወርስ ያገኘው አጠገብ ያለ ማሳ ከሆነ አንድ ማሳ ስንል በድንበር የተከለለ በባለቤቶች ስር ያለ ስለሆነ ሌላ የመጠቀም መብት ያለው መሃል ላይ የሚገባበት ስላልሆነ አጠገብ ለአጠገብ ያሉ ማሳዎች የአንድ ባለ ይዞታ ከሆኑ እነዛ መርጅ ምናረግበት ነው። በድንበር ማስተካከል ሁኔታ ሲምፕል ኮሬክሽን ስም ላይ ትንሽ ማስተካከል ካለው ሌላ ሪፕሌስመንት ኦፍ ሰርቲፊኬት ሪፕሌስመንት ኦፍ ሰርቲፊኬት ኮፒ ማለት ነው። ባይት ሊበላ ይችላል በዝናብ ሊበላ ይችላል በተለያየ ነገር ሊበላ ይችላል። እነዚህ ትራንዛክሽኖችን ምናስተነግድበት ምንም አይነት ከራይትና ከኦብጀክት ጋር ምን አይነት ግንኙነት የሌላቸው ያሉ ነገሮች ናቸው። እነ ሶስተኛ ሌላው ኤክስ ኦፊሾ የሚባል በሌላ ላይ ያልነበረ አንድ ትራንዛክሽን ጨምራል። ይሄ ኤክስ ኦፊሾ ቀጥታ ግንኙነት ያለው ሰው አይደለም አፕላይ የሚያደርገው። የወረዳው ስተት ከሆነ የአስተዳደራው ውሳኔ የሚያስፈልጋቸው ነገሮች ከሆኑ እነዚህ ነገሮች ሁሉም ላይ ኤዲሽን ወይም ማኒፑሌሽን የሚፈቅድለት ነው። ስለዚህ ኤክስ ኦፊሾ ዳይሬክት ቤኔፊሻሪ አይደለም አፕላይ የሚያደርገው። ሌሎቹ ቤኔፊሻሪ ነው አፕላይ የሚያደርገው። እዚህ ጋር ግን ስተት አለው መሬት ላይ ስል አፕላይ ሲያደርግ በወረዳ ስተቱ ምክንያት ወይም በገቨርንመንት ስትራክቸር ላይ ያለውን ስተት የተሰራ ከሆነ በህገ ወጥ የ አድሚኒስትሬሽን ውሳኔ የሚፈልጋቸው ናቸው። ኦኬ እነዚህ ነገሮች እንዴት ነው የሚሰሩ ነው በሲስተም ላይ ስንሄድ ወርክ ፍሎው እንዴት ነው የሚለው ነገር የወርሌስ አንደኛ ኢንፑት ይፈልጋል ወርሌስ ምክንያቱም ማስረጅ ብለናል ወይም ከዚህ በፊት ያሉ ኢንትሪም ቨርዥኖች አሉ። ስለዚህ የማስረጅስትሬሽን ስራዎችን ማሳዎችን ከፊልድ አምጥተን ወደ ኮምፒውተር አስገብተናል። አሁን ግን ከፊልድ አምጥተን ወደ ኮምፒውተር ለማስገባት ሳይሆን ወደ ኮምፒውተር የገቡ ወይም ወደ ዲጂታል ሲስተም የገቡት እንዴት ነው ማኔጅመንት አረጋው ቀጣይነት ያለው ስራ እንዴት እንሰራለን የሚለው ኢንፑት ይፈልጋል። በኢንፑት ከመጣ በኋላ
application ይመጣል አንድ ባለ ይዞታ እንደዚህ አይነት ግብይት አስተናግድ ሊብሎ በሚመጣበት ጊዜ በስጦታም በወርስም ሲሆን ወዲያው ምን ይደረጋል application ይመዘገባል ከተመዘገበ በኋላ ሲስተም ላይ መኖርና አለመኖር ቼክ ይደረጋል የተዘለለ ከሆነ በስፔሻል ትራንዛክሽን አለ ወይም ፈርስት ሬጅስትሪን ሏል በዛም እናስገባበት ይሆናል ሁለተኛ ወዲያውን application ሲመጣ ሙሉ በሙሉ አፕሊኬሽኑ ፕሮሰስ ይደረጋል ማለት አይደለም ፓብሊክ ሄሪንግ ያስፈልጋል ትክክለኛ ነው ወይ ትክክለኛ አይደለም የሚለው ነገር እንደየ ግብይት አይነቱ ለ15 ቀን የሚለጠፋለ 7 ቀንም ሊሆን ይችላል እኔ በየረጅኑ ባለው ህግ መሰረት ፓብሊክ ሄሪንግ ይፈልጋል ከዛም በኋላ ማኒፕሌት ይደረጋል ማኒፕሌት ሲደረግ ቼንጅ ይኖራል አሁን በሚስተር ኤክስ የነበረው ወደ ሚስተር ዋይ የሚቀየር ከሆነ በስጦታ የሚያገኘው ከሆነ ወይም በውርስ ለትክክለኛ ሰው መሰጠት አለበት አፕሮቭ ይደረጋል ያሁሉ ፕሮሰስ አልፎ አፕሮቭ ከተደረገ በኋላ ኢሹድ ይደረጋል ለአዲስ ባለይዞታ ሰርቲፊኬት ከሰጠን በኋላ ኢሹድ መደረጉን ይሄ ዲስትሪቢሽን ቡክ ምናምን የሚባለው ነው ያለ እዛ ላይ መፈረሙን ከተረጋገጠ በኋላ አፕሊኬሽኑ መዘጋት መቻል አለበት አፕሊኬሽኑ ከተዘጋ በኋላ ክሎዝ ካልነው በኋላ ያ ፓርሰል ወይም ለአዲስ ባለይዞታ ለተሰጠው ፓርሰል ለሌሎች ግብይት አይነቶችን ዝግጁ ነው ፎር ኤግዛምፕል አዲስ የተቀበለ ባለይዞታ ማከራየት ቢፈልግ ማከራየት ይችላል ብድር መውሰድ ቢፈልግ ብድር መውሰድ ይችላል ማለት ነው ስለዚህ እነዚህ መነሻ ያደርጋሉ በዋናነት ግን መያዝ ያለባችሁ ከዚህ በፊት ያልነበረ በኢንተርናሽናል ቤዝ አድርገን የጨመርነው ፎር አይ ፕሪንሲፕል የሚባለው ነው ስለዚህ ይሄ ፎር አይስ ፕሪንሲፕል ምንለው አንድ ባለሙያ ብቻውን ምንም አይነት ስራ ሊሰራ አይችልም ስለዚህ የሁሉም ባለሙያዎች ኢንቮልቭመንት ይፈልጋል ስለዚህ ኢንቮልቭመንት ሲፈልግ አይ ያንተ ኢንቮልቭመንት አያስፈልገኝም በሚባልበት ሰዓት አሁን ያለው ማኑዋል አይነት አሰራር ሲስተሙ እንደዛ አይነት አያስተናግድም ስለዚህ ላይቭ ዲሞንስትሬሽን ላይ እናየዋለን ላይቭ ዲሞንስትሬሽን ላይ ያሉ ነገሮች ሪኩዌስት ሲያርግ ወይም እንደዚህ መሰራት አለበት በሚልበት ሰዓት ኖት ይጽፋል ኖት ሲጽፍ ሐላፊው የሆነ ነገር ፎር ኤግዛምፕል ባይቀበል የሆነ ነገር ባያገኝ በኋላ ሰርዞ ቢለው ኦዲት ሲደረግ በቀላል ማግኘት ይቻላል ስለዚህ ይሄ በዋናነት ቢኤስሲ ምንለው ወይም የዜጎች ቻርተር ወይም ይሄ ቢፒአር የሚባል ነገሮችን እዚህ ጋር አፕላይ ማድረግ እንችላለን ማን ነው የሰራው ማን ነው ያልሰራው የሚለው ነገር ዲቴይል እዛ ላይ ስለሚያሳየን ማለት ስለዚህ አንድ ባለሙያ ብቻ የሁሉም ዩዘርና ፓስወርድ ካላገኘ በስተቀር ምክንያቱም አንድ ቤት ሌባም የሆነ ነገርም ሲገባ ቁልፍ ካገኘ ነው ሊገባ የሚችለውና እንደዛ ካላገኘ በስተቀር አንድ ባለሙያ ብቻውን ወይም አንድ ሐላፊ ሊሰራ አይችልም ስለዚህ ፎር አይ ፕሪንሲፕል የሚል አፕላይ አድርገናል ሌላው ሌሎች ሞጁሎች አሁን ሁለት አይተናል ማስረግና ኦርሌስ ሶስት ሞጁሎች ይቀራሉ አንደኛ ዞን ላይስ ሬግ ላይስ እና ሴን ላይስ እንላቸው እነዚህ ሞጁሎች ከፋንክሽናሊቲ ከሚሰሩ ስራ አንጻር ስናይ ወደ አንድ እናመጣቸዋለን ወይም አግሪጌሽን ቱል እንላቸዋለንና አንደኛው አግሪጌትድ የሆነ ዳታ ነው እናገኘው በዞን ላይ ያለው በዛ ዞን ስር ያሉ ወረዳዎች መረጃ እናገኛለን በሪጅን ላይ ያለው በሪጅኑ 141 ወረዳ ያለው ሪጅን ካለ 307 ወረዳ ያለው ሪጅን ካለ የሁሉም መረጃዎች በሪጅኑ መረጃ እናገኛለን ማለት በፌደራል ሌቭል ደግሞ በሁሉም ክልሎች ላይ ያሉ በሁሉም ወረዳዎች ላይ ያሉ መረጃዎችን ኦርጋናይዝ አድርገን እናስቀምጥ እንችላለን ስለዚህ አግሪጌሽን ዳታ ሪከርዶችን ወይም ሪፕሊኬት የሚደረግበት ነው በዋናነት የምንጠቀምበት ስታስቲካል ዳታዎች ወይም ኢንፎርሜሽን ኤክስትራክት የምናረግበት ሪትራይቭ የምናረግበት ነው አንድ ቋት ካለን ስታንዳርዳይዝ የሆነ ቋት ካለ ያ ቋት የምናወጣቸው መረጃዎች ብዙዎች ኢንፎርሜሽን አለ በሚፈልግበት መልክ ብቻ ኤክስትራክት ልናረግ እንችላለን ኤክስትራክት ካደረግን በኋላ ኦሪጂናሊቲ ግን አፌክት አይደረግምና ለፈርዘር አናሊሲስ መጠቀም እንችላለና በብዛት ከሪፖርት ጋር ያለው በዋናነት ግን ይሄ ሌጋል ካዳስተር ነው በህግ በተሰጠው መሰረት በዞን በሪጅንና በፌደራል ላይ ምንም አይነት ዳታ ማኒፑሌት አይደረግም ኤዲት አይደረግም ለፈርዘር አናሊሲስ መጠቀም ብቻ ነው ኢንሳመሪ አሁን ያሉ ሳብሲስተሞች በሶስት መክፈል እንችላለን ዊዝ ዩዘር ኢንተርፌስ ምን ነው አለ ፊት ለፊት ላይ ምን ነው ባክ ኤንድ ላይ አለ ሰርቪስ አለ እዚ ላይ ኤግዛምፕል በብዛት ያው ሞር ፌመስ ስለሆነም ፌስቡክ ላይ ወይም ትዊተር ላይ ምን ያያቸው ነገሮች ሶ ፖስት ሲያረግ ሶስት ኦፕሽን አለ ወይም ሙሉ በሙሉ ለፓብሊክ ፖስት ያረጋል ወይም ደግሞ ለራሱ ብቻ ፖስት ያረጋል ወይም ለፍሬንድ ብቻ ፖስት ያረጋል ፖስት ያረግ ኦፕሽን ነው የሚሰጠው ፊት ለፊት እንጂ በውስጥ ግን በራሱ ፕሮሰስ የሚያደርግበት አለ አሁን እሱ እንዴት ፖስት እንዳረገው ወይም እንዴት በሌላ አክሰስ ምን እንደሚደረግ ምንም የሚታይበት የለም ከኋላ ባክ ኤንድ ምን ነው ነገር አለ እኛ ማናየው ማለት ነው ስለዚህ የመጀመሪያ ይሄ ሲስተም ዲቨሎፕ ሲደረግ ዊዝ ዩዘር ኢንተርፌስ ወይም ከኤንድ ዩዘሮች ጋር ፊት ለፊት የሚታየው ምንድነው የሚለው ነገር
ويب سي ام لو الله ويب انفورميشن بروفيجن سب سيستم اند ريد اونلي هنا የሚያገለግል ነው ስለዚህ ዩዘሮቹን ወይም ኢንዲ ዩዘሮቹን በቀላል ማየት ይችላል ፊት ለፊት ስለሆነ ሌላ ፕሮፖርት ሬጅስትሬሽን ሰብ ሲስተም ነው አለ ቴክስቹዋል ዳታ ሲመጣ ፕሮሰስ ምናረግበት አፕሊኬሽን ምንመዘግብበት ነው ካዳስትራል ሜንተናንስ ሰብ ሲስተም ይባላል ኦብጀክት ወይም ፓርሰሉ ስፕሊት ማድረግ ሲያስፈልግ ባውንደሪ ኮረክሽን መስራት ሲያስፈልግ አንድ አዲስ ዲጂታይዝ ማድረግ ሲያስፈልግ እነዚህ ፊት ለፊት ምናያቸው ናቸው እንደ ባክ ኤንድ ምናየው ደግሞ ፕሮሰስ ሰብ ሲስተም አለ ቀደም Facebook ላይ ፖስት ሲደረግ እንዴት ፖስት እንዳደረገው አናይም በኢሜይል የሆነ ነገር ሲላክልን እንዴት እንደሚላክ አናይም እኛ ጋር ግን ሲመጣ ቦልድ ሊንክ ያሳየናል ይሄ ተልኮልሃል ይለናል ስለዚህ ፕሮሰስ ሰብ ሲስተም ማለትም ባክ ኤንድ ሆኖ ቴክስቹዋል ብቻ ከሆነ ለላንድ አድሚኒስትሬሽን ባለሙያ ወይም ለግብይት ባለሙያ ይልካል የጂአይኤስ የሚፈልግ ከሆነ ወይም የካዳስተሩ ጂኦሜትሪ ጋር የተያያዘ የሚፈልግ ከሆነ ደግሞ ለጂአይኤስ ኤክስፐርት ለካዳስትራል ኤክስፐርት ይልክለታል ወደ ሲኤምኤስኤስ ይልካል ስለዚህ በውስጥ ነው የሚሄደው ማለት ዳታቤዝ ሞር ሲስተም አድሚኒስትሬተሮች ጋር ቼክ የሚያረጉት ውስጥ ገብተነ ፊት ለፊት ከኢንዲዘር ጋር ምናየው አይደለም ዶክመንት ማናጅመንት ሰብ ሲስተም አታች አርገን ብራውዘር አርገን እናስገባለን እንጂ እንዴት እንደምንውስጥ እንዴት እንደሚያረጋው ከባክ ኤንድ ጋር የተሰራለት ነው ሰርቪስ ሌቭል በሁሉም ሌቭል ላይ ምንሰጠው ፊት ለፊት ላይ ያሉ ሰርቪሶች ናቸው በእውነት ግን እዚህ ጋር ማያዝ ያለብን አንድ ነገር ይሄ ሲስተም ሲገነባ ወይም ሲበለጽግ እንደተፈለገ ማኒፑሌት እንዲደረግ አይደለም ፎር ኤግዛምፕል ወርሌስ አለ ሬግሌስ ወይ ዘን ላይስ እና ሴን ላይስ ምን ለዋለ ዌብስ ምን ለው ሬድ ኦንሊ ነው በሁሉ ሌቭል ላይ ያለ PRSS ቴክስቹዋል ዳታ ኤዲት ምናረግበት ፕሮሰስ ምናረግበት ነው ይሄ በህግ የተሰጠው ሐላፊነት ለወረዳው ካዳስትራል ሜንተናንስ ሰብ ሲስተም ምን ለው የስፓሻል ዳታ ወይም ጂኦሜትሪ የፓርሰል ጂኦሜትሪ ኤዲት ምናረግበት ነው ይሄም የተሰጠው ለወረዳው ነው PSS ውስጥ ላይ PRSS እና CMSS ምን ላቸው ነገሮች ወይም ቴክስቹዋል ይፈልጋል ስፓሻል የሚያስፈልጋል ሲል ሚላክ ነው ዶክመንት ማናጅመንት ሰብ ሲስተም አፕሊኬሽኖች የሚመጡ ቼክ ምናረግበት ነው እነዚህ ነገሮች ወረዳ ላይ ነው የሚኖሩ ማለት ነው PRSS CMSS PSS DMSS ምንላቸው ወረዳ ላይ ነው ከወረዳው የመጣ መረጃ ያለቀለት መረጃ ሲሆን ወደ ላይ ዳታቤዝ በሁሉ ሌቭል ላይ ይኖራል ሰርቪስ ሌቭልም በሁሉ ሌቭል ላይ ይኖራል ስለዚህ ዋናው ያለው አስተዳደራዊ መዋቅርን መነሻ አድርጎ ሄደን ሌላው እዚህ ጋር የኤሪያ ኦፍ ዳታ ሞዴሊንግ ምንለው ስፔሻሊ ሞር ሲስተም አድሚኒስትሬተር ሆነ መስራት ለሚፈልግ ሰው ወይም ፕሮግራመር ሆነ መስራት ለሚፈልግ ሰው በምን መልኩ ነው የተቀመጠው የሚለው ነገር ለማየት ነው አምስት ስኬማዎች አሉ ሞር አሁን ምን ነው አራት ስኬማ ነው ናርሌስ ኢንቨንተር ምን ለዋል ይሄ ናርሌስ ኢንቨንተር ማለት ሌጋል የሆነ ዳታ ኢሚዝ ነው ኢን ዘ ፕሬዘንት ካረንትሊ አሁን ስንጠቀም አክሰስ እናረግ አሁን ስለ ያው ስራ በምንሰራበት በማንኛውም ሰዓት በምንሰራበት በዛ ሰዓት የነበረው ሌጋል የሆነ ዳታ ስታተሱ ይሚዝልን ናርሌስ ኢንቨንተርን ለዋለን ሂስትሪ ምን ነው ከዚህ በፊት ቫሊድ ነበር ነገር ግን አሁን ምን ሆነ ወደ ሌላ የተላለፈ ላይክ ዘ ትራንዛክሽን ያለው ትራንስፈር ዊዝ ፎር ራይት ያለው ሙሉ በሙሉ የመጠቀመው ማስተላለፍ ጋር የተያያዘ እነዛ መረጃዎች ከተላለፉና ለሌላ ሰው ከተሰጠ እንደ ሂስትሪ ሆነ ያገለግላል historical background ባይፈልግም ነገር ግን ሲስተሙ እንደ history maintain ያደርግልኝ in case የተጨረበረ የሆነ ነገር ካለ በዛው ቀላል ማየት ስለምችል ሌላ transaction ነው transactionው status ያለው currently ሙሉ በሙሉ approved እስከሚሆን application እስከሚያልቅ temporarily save ይደረጋል transactionው ላይ ካለቀ በኋላ before i principle ሲያልቅ ግን in the future ምን የሚሆን ነው valid የሚሆን ነው legally valid ይሆንና ያለቀለትን ወደ ናርሌስ ኢንቨንተሪ ስኬማ ይሄዳል ሂስትሪ ከዚህ በፊት የነበረው ደግሞ ወደ ሂስትሪ ይሄዳል ናርሌስ ሲስተም ምን ነው የሲስተም ኮንፊግሬሽን ጋር ያለው ነው ፊት ለፊት ለዩዘሮች እንዲመጣ አንዳንድ ነገር ኮንፊገር ምናረግበት ነው በእውነት ሌሎች እዚህ ጋር የተያያዙ ነገሮች እነዚህ የት ላይ ነው አቬለብል የሚሆን ነው አንደኛው ናርሌስ ኢንቨንተሪ ሌጋል ቫሊድ ዳታ ስለሆነ ማይቀየር ወይም በፕሮሰስ ነው እንጂ ማይቀየር ስለሆነ በሁሉም ሌቭል ላይ ይኖራል በወረዳ በዞን በክልል በፌደራል ይኖራል ሲስተም ኮንፊግሬሽንም በሁሉም ላይ ይኖራል ሂስትሪ ወረዳና ዞን ሪጅን ላይ ነው የሚኖረው ትራንዛክሽን ያላለቀ ስለሆነ የግብይት አይነቶች ምናስተናግድበት ስለሆነ አንዳንዴ ሱፐርቫይዘር ላይ ሲደርስ ሪጀክት ሊደረግ ስለሚችል ያላለቀ ዳታ ዲሲዥን ሜከሮችን ማሳሳት ስለሌለበት ወረዳ ላይ ብቻ ነው ስልጣኑ የሚሰጠው ለወረዳ ስለሆነ ስለዚህ በዚህ መልኩ ነው አንዱ የትልኬት አፕሮች ያልነው በሚያስፈልግበት ሰዓት ላይ አክቲቭ ይሆናል በማያስፈልግበት ሰዓት ደግሞ ኢንአክቲቭ ሆኖ የሚሄድበት ሁኔታ ይኖራል ኢን ሳመሪ አንደኛ ሜጀር ቱል እንላቸዋለን ሜጀር ቱሎቹ ወደ 3 ካታጎራይዝ ማድረግ እንችላለን አምስቱ ሞጁሎች ወደ
ቱልስ እንቀይራቸው ወደ ሶስት ካታጎራይዝ እንደምንችላለን የመጀመሪያ ማስሬግ ነው ስለ ማስሬግ ብዙ ብለናል ብዙ አብራርተናል የማስሬግ ሪጅስትሬሽን ማኔጅመንት ማድረግ ነው ማስሬግ ከሰራን በኋላ ቀጣይነት ያለው ስራ መስራበት ወርላይስ ነው የስፓሻሉም የቴክስቹዋሉም መረጃዎች ሜንቴን ምናረግበት ዳታ አግሪጌሽን ቱል ምንለው ደግሞ በዞን በክልል በፌደራል ያሉ ዲሲ ሜከሮች የተለያዩ ተጠቃሚዎችን ወይም ስቴክሆልደሮችን በአጠቃላይ ለመስጠት እነዛ አግሪጌትድ የሆነ ያለቀላቸው ዳታ ቫሊድ የሆነ ዳታ የሚመጣበት ነው ሪሌሽንሺፑ ይሄ ነው ማስሬግ አለን ማስሬግ ለወርላይስ ፊድ ያደርገዋል ይመግበዋል ስለዚህ ለመጀመሪያ ፕሮቫይድ የሆነ ኢኒሻል ዳታ ያ ኮንክሉሲቭ ሊሆን የሚችላል ያለው መረጃውን እሽር ከተደረገ በኋላ ለወርላይስ ይሰጣል ወርላይስ ኢኒሻል ዳታ ለአግሪጌሽን ቱል ወደ ዞን ወደ ሪጅን እና ወደ ፌደራል ይልካል ነገር ግን ካሁን በኋላ ከዛ በኋላ ለሚሰሩ ስራዎች ቼንጅ ሲኖር ደግሞ ወደ አግሪጌሽን ቱል ይልካል ፎር ኤግዛምፕል በዛሬ ቀን ሁለት ሊሰራ ይችላል ቀጣይ ወር 30 ሊሰራ ይችላል ወይም 50 ሊሰራ ይችላል እነዛ ብቻ ነው የሚልከው አዳዲስ የተሰሩ ስራዎች ለመጀመሪያ ግን ኢኒሻል ዳታ ፊድ ያደርጋል ስቲል ያለው ፕሮብሌም ግን ያ ነው አሁን ክላውድ ቤዝ ነው ወይም ዌብ ቤዝ ሲስተም ነው ታች ወረዳ ላይ በተለይ ወረዳዎች ላይ ዲፕሎይ ይደረጋል ከዛ በኋላ አግሪጌትድ ሆኖ ወደ ዞን ወደ ሪጅን ይመጣል ከሪጅን እንደገና ወደ ፌደራል ይመጣል ነገር ግን ምን ያስፈልገናል NW አልኩት ያው ኔትወርክ ኢንፍራስትራክቸር ነው ስለዚህ ኔትወርክ ኢንፍራስትራክቸር ያስፈልገናል ሼርድ የሆነ ኔትወርክ ያስፈልገዋል እነዚህ ዌብ ቤዝ የሆነ አክሰስ ለማድረግ ስለዚህ ካረንትሊ ሎካል ኤሪያ ኔትወርክ እና ዋይድ ኤሪያ ኔትወርክ እንጠቀም ይችላልን ዋይድ ኤሪያ ኔትወርኩ ኢንተርኔት በጣም አስፈላጊ ነው ሪሞት ያለ ነገሮች እንዲገናኝና ስቲል ግን ያለው ቻሌንጅ አሁን የኔትወርክ ኢንፍራስትራክቸር ነው በዚህ መልክ ይገናኛል ከዚህ በፊት የተሰሩ መረጃዎች እንዴት ነው ዕውቅና የሚሰጣቸው ዕውቅና ይሰጣቸዋል ይሄ ሲስተም ስንል አንደኛ ከዚህ በፊት የተሰሩ መረጃዎች በማኑዋልም አሉ በኢንትሪም ቨርዥን ሆነው ዌብ ቤዝ ሲስተም አሉ ስለዚህ እነዚህ መረጃዎች ሲያልፉ አውቶማቲክ የሚያልፋል ሙሉ በሙሉ ፓርሻል የሚያልፋል ወይም ደግሞ ሴም ፓርሻል የሆነ የሚያልፉ መረጃዎች ይኖራሉ ስለዚህ በዋናነት እነዚህ መረጃዎች ሲያልፉ ፓርሻል ስንል ኤዲቲንግ ይፈልጋል ፈርዘር ዳታ ክሊኒንግ ይፈልጋል ማለት ነው አውቶማቲክ ከሆነ ባለው ክራይተሪያ መሰረት ነው ማለት ነው ሜን ሶርስ ምንላቸው እስካሁን ያሉ ዳታዎች እንደ ሜን ሶርስ ምንጠቀመው አንደኛ ኢስላ እንጠቀማለን ኢንፎርሜሽን ሲስተም ፎር ላንድ አድሚኒስትሬሽን አማራ ክልል ላይ ያለው በአማራ ክልል ላይ ያለው ኢስላ ስንጠቀም ሙሉ በሙሉ ያሉ ፕሮግራሞች ፕሮግራም በገቨርንመንትም ያሉ በመደበኛም እንደገና በፕሮጀክቶችም ያሉት አንድ አይነት ፎርማት ነው የሚጠቀሙት እዛ ላይ ራይላም አለ ሊፍት ኢፋድ ኤስኤልኤምፒ ወይም አርኤልኤልፒ እና ገቨርንመንት አለ በአንድ አይነት ፎርማት ነው ሌላው አይማስሬግ እና አይወርሌስ የሚጠቀሙ አሉ ስፔሻሊ ኦሮሚያ ደቡብና ትግራይ ከሊፍት ሳፖርት ጋር በተገኘው ዲቨሎፕ የተደረገው የሚጠቀመው ከዚህ በፊት በዩኤስአይድ ሳፖርት ኢልታፕ ኢላፕ ያሉ መረጃዎች አሉ አንዳንዶቹ እንደገና እየተሰሩበት ያለው ሁኔታ አለ የመረጃ ጥራታቸው የወረደ አንዳንዶቹ ደግሞ ኳሊቲ ያላቸው ተብሎ ለባለይዞታ የተሰጣሉ ስለዚህ እነዛ ኳሊቲ ካላቸው ከአሁን በኋላ ሜንቴን ስለሚደረግ ባለይዞታውን መጠቀም ስላለበት ወደ አዲሱ ሲስተም ማይግሬት እናረጋቸዋለን SLMP ወይም RLLP እና ገቨርንመንት የሚባሉ በዚህ መልክ ነው ከዚህ በፊት የተሰሩ በሃንድ ሄልድ GPS ሰፖርት በማድረግ ቴክኖሎጂ በመጠቀም ይሰራሉ በኦርቶ ፎቶም ይጠቀማል ሰራ ነገር ግን እነዚህ መረጃዎች ከማኑዋልም ከዌብ ቤዝ ማይግሬት ስናደርግ ወይም መረጃዎችን ስናሸጋግራቸው ምን አይነት ቤዝ አርገን ሁለት ነገር ነው መጀመሪያ ማዘጋጀት ያስፈልጋል መተንተን ያስፈልጋል እነዛ መረጃዎች ምክንያቱም የተዘበራረቁና የተበታተኑ መረጃዎች ናቸው እንደዛ አይነት ሆነ ማለፍ ስለሌለባቸው በደንብ ማዘጋጀት ያስፈልጋል ካዘጋጀን በኋላ ትክክለኛነታቸውን ከታመንበት በኋላ ትክክለኛ የሆነ የዳታ ማይግሬሽኑ ወይም መረጃዎችን ለማሸጋገር እንሰራለን በዚህ መልክ ነው ያለው በሲስተም በዲጂታል ሲስተም ነው ኢንፑት ዳታ ይፈልጋል ብናላል ኢንፑት ዳታ ስናስገባ ክራይተሪያዎች ያስቀምጣናል ቫሊዴሽን ሩል ያስቀምጣናል እነዛ ቫሊዴት የሚያረጋቸው ታይፕ እንመርጣለን 6 ፎርማት አለ ከ6ቱ ፎርማት ኢዝ ዋን ኦፍ ዘ አለው ዳታ ታይፕ ካስቀምጥነው ዳታ ታይፕ ከሆነ የስ እንለዋለን ትክክል ካልሆነ ፋርዘር ዳታ ክሊኒንግ የሚያስፈልገው ሆን ድሮፕ ነው ድሮፕ ማለት በአይቲ ቋንቋ ወይም በዲጂታል ሲስተም ነው እንጂ ሙሉ በሙሉ እንተዋቸዋለን ሳይሆን ድሮፕ ከተደረገ መስተካከል ያለበት ነገር አለ ማለት ነው ስለዚህ የስ ካልነው ፕሮሰስ ይደረጋል እስከ መጨረሻ ፕሮሰስ አድርገን ትናንሽ መጨመር ያለብን ነገሮችን ካሉ ኤዲት ያደረግን ከሃርድ ኮፒ ምን ሰበሰባቸው መረጃዎች ሊኖር ይችላል ብዙ ጊዜ አንዳንድ ቦታ ላይ የባልና ሚስት ሁለቱም እኩል የመጠቀም መብት አላቸው ነገር ግን የሚስት
هارد كوبي لاي يبال دمو سوفت كوبي لاي بيتشام ميغني بتونيتاوچ አለ ስለዚህ እንደዚህ ስናስገባ ወደ ማስረግ ማይግሬት አርገን ክሊን ዲያደረግን ያስገባን ካርድ ኮፒ እንያዳለን ፍሎው ዲያግራሙ ይሄ ይመስላል በእውነት ግን ሶርስ ዳታ ይኖራናል ሶርስ ዳታ ይኖራል ያ ሶርስ ዳታ ከዛ በኋላ ትራንስፎርም እናረጋዋለን ትራንስፎርም ማረጋያ ቱል ዲቨሎፕ አድርገና ያ ቫሊዴሽን ሮል አለው ክራይቴሪያዎች አሉ ከዛ በኋላ ወደ ናርሌስ ይገባል ወደ ናርሌስ ገባ ማለት አንድ ወጥ የሆነ የመረጃ አስተዳደር የመረጃ ስርዓት ወይም ቋት አለን ማለት ነው ያ ወጥ የሆነ የመረጃ ስርዓት ካለን መረጃዎችን መልሶ ከማግኘት አኳያ መረጃዎችን በቀላሉ ጥቅም ላይ ከመዋል አኳያ መረጃዎች እንደገና ያለ ተጨማሪ ወጪ እንደገና ከመጠቀም አኳያ ዲሲዥን ሜከሮች እንደገና በተለያየ አርከኖች ያሉ ዲሲዥን ሜከሮች ፋክት ቤዝ ወይም ኤቪደንስ ቤዝ የሆነ ነገሮች እንዲወስኑ statistical report ከማውጣት አኳያ ፋርዘር የሆነ አናሊሲስን በመጠቀም ኢንፎርሜሽንን ኤክስትራክት ከማረጋ አኳያ ምንጠቀምባቸው ነገሮች ይኖራልና እንደዋና መሰረታዊ መረጃ አድርገንም ለመጠቀም ነው in summary ይሄም የናርሌስ ምንድነው የሚለው ነገር በሳመር ላይ ስናይ በግራቦ በዚህ በግራቦ ኮል ያለው ስላይዱ ላይ እንደሚታየው በብዛት ያሉ የተደረደሩ መረጃዎችም አሉ በቀላሉ አይደንቲፋይ ሊደረጉ የማይችሉ መረጃዎች ናቸው በብዛት ነው ይሄ ሲስተም ታዲያ ምን ኮንትሪቢዩት ያደርጋል ነው አንደኛ ኮንትሪቢዩት የሚያደርገው ይሄ ስልታው የሆነ አሰራርና አልፋ አልፋ ያለው ወይም ስፖራዲክ ሰብስኩዌንት ሬጅስትሬሽንን ምን የሚያስተናግድበት ነው ፕሮፐርሊ ማኔጅ ያደርጋል እነዛ ፕሮፐርሊ ማኔጅ ሲያደርግ መረጃዎችን በቀላሉ ወቅታዊ በማድረግ ጥቅም ላይ ለማዋልም በሚያስችል ሁኔታ ነው የሚሰራው አንዱ ሁለተኛው ትራንስፓረንሲ ከመፍጠር አኳያ ፓርቲሲፓቶሪ ከማድረግ አኳያ ኤፊሺየንሲ ከመጠቀም አኳያና ኳሊቲ ከመጨመር አኳያ ስለዚህ ያለው ኳሊቲዎቹ ኢምፕሩቭ ከማድረግ አኳያ የሚሰሩ ስራዎች ፓርቲሲፓቶሪ ካልሆኑ ትራንስፓረንት ካልሆኑ ትርጉም ስለማይኖረው ሌላው ሙሉ በሙሉ ፔፐር ቤዝ የሆኑ ሲስተሞችን ሪፕሌስ ያደርጋል እስካሁን እየሰራናቸው በብዛት ፔፐር ቤዝ ናቸው ያሉ ለመጠቀም በጣም አስቸጋሪ የሚሆን መልሶ ለማግኘትም ከባድ በሚሆንበት ሁኔታ ስለሆነ ፔፐር ቤዝ የሚሆኑ ሲስተሞችን ሪፕሌስ ያደርጋል ኢንትሪም ዲጂታል ሲስተሞች ከዚህ በፊት አሉ ኢንትሪም ዲጂታል ሲስተሞች በአንዴ ሪፕሌስ ላናደርጋቸው እንችላለን ነገር ግን እነዛ ኢንትሪም ዲጂታል ሲስተምም ቢት ቢት እያደረግን ቀስ በቀስ ሙሉ በሙሉ ሪፕሌስ እናረጋቸዋለን የሰው ኃይል ያንዳንድ ነገሮች የሎጂስቲክ እሺዎች ካሉን በስተቀር ሲስተሙ ግን ሙሉ በሙሉ ሰፖርት ያደርጋል ኤኒዌይ በሳመር ደረጃ የምናየው ሙሉ በሙሉ ሪፕሌስ ያረጋቸዋል የሃርሞናይዝድ ያረጋል ሲስተሙ እንደ አንድ ወጥ ስታን እንጠቀምበታለን ስለዚህ ይሄ አንድ ወጥ ሃርሞናይዝድ ነው ማለት ለሪጅኖች ቫሪሽን የለውም ማለት አይደለም አሁን ካረንትሊ ያለው ቫሪሽን እንኳን ብናየው በዲሞንስትሬሽንም በስፋት እናየዋለን ለአማራ ላይ ካስተማይዝ የተደረገው AM ስንለው ወደ አማራ ይሄዳል 04 ስንለው ደግሞ ወደ ኦሮሚያ ይሄዳል በራስ በውስጥ ነው ካስተማይዝ የተደረገውና እኛ ፌስ ለፌስ ላይ የምናየው ነገር አይደለም ስለዚህ ሁሉም አንድ አይነት ማለት አይደለም ሌላው ይሄ ሲስተም እንደ ኮር ፋውንዴሽን በመጠቀም ካሁን በኋላ ለሚመጡ አዳዲስ ዲማንዶች ኢኔብል ለማድረግ ወይም ኢምፕሩቭ ለማድረግ ኤግዛምፕል ኒው ሞጁሎችን ካረንትሊ ሰርተናል አንደኛ ኢንቨስትመንት ላንድ ነው የኢንቨስትመንት ላንድ የኮመርሻል አግሪካልቸር ማኔጅመንት ኢንፎርሜሽን ሲስተም ሚል ዲቨሎፕ ተደርጓል ሌላ አክሰስ ቱ ፋይናንስ ካረንትሊ ህጉም ኢምፕሩቭ እየተደረገ ስለሆነ ብድር መውሰድ ስለሚችል የመጠቀም መብታቸው አያስይዘው ሌላው ሲስተሙ ፉሊ በ ኢንተርኔት ኢንፍራስትራክቸር እና ባለበትና በሌለበት መስራት ይችላል ስለዚህ ሎካል ኤሪያ ኔትወርክ በመጠቀም ራሱ ዴስክቶፕም ቤዝ አድርገን በስዊቿ በመጠቀም መስራት እንችላለን ነገር ግን አፕቱዴት የሆኑ መረጃዎች ወቅታዊ የሆኑ መረጃዎች ከማግኘት አኳያ ስቴብል የሆነ ኢንፍራስትራክቸር ይፈልጋል ኮንስታንት የሆነ መረጃዎችን ወቅታዊ እየተደረጉበት ሄደና just in summary ይሄ ይመስላል በነፊቶች ላይ ከበነፊት ጋር ካየነው አንደኛ እንደ ኮር ፋውንዴሽን ነው የሚያገለግለው ካሁን በኋላ ለሚገነቡ ሲስተሞች ምክንያቱም መሬት ነው መሬት ላይ ነው እየሰራን ያለነውና ለሌሎች ሲስተሞች ከስክራች ሳይሆን መጀመር ያለባቸው ይሄ ሲስተም እንደ ኮር ፋውንዴሽን ይጣቀማል የሚል ነው ስለዚህ ኮስቱም ሼር እየተደረገ መሄድ መቻል አለበት ማለት ነው ሌላው ለቤዚክ የሆኑ ዲቨሎፕመንቶች ዲቨሎፕ የሚደረገው ምክንያቱም የያንዳንዱ ሴክተር የራሱ የሆነ requirement ሊኖረው ይችላል specification ሊኖረው ይችላል ነገር ግን የbasic የሆኑ የሶፍትዌር ዲመን ኮስቶችን ሚኒማይዝ ከማድረግ አኳያ example currently commercial agricultural management information system ለላርጅ አግሪካልቸር especially investmentዎች ያሉትን መረጃዎችን ይፈልጋሉ መረጃዎችን የሚፈልጉት እኛ የላንድ ቴኒዩሩ እንደምንፈልገው አይደለም
مغنياتو ان يهون كالاندو تنيرغا يزوتا نو يرغا جتن يالنا existing يالو يزوتا نصرمو يا يزوتا يمنغستونو ويم لما توبل identify كتدرغبو هالا investorochi business plan يزيمتال ك business plan مسارات بزا مسار regulate market سلمي اسفلك land tenure still retain ميهونو نارليس لينو commercial agriculture management information system نمو من request يارغال كاداستر ميفلغاچو مرجاوچ ريكويست ياراغان لايك جيومتري اوف بارسل انا يوزر رايت يالو انفورميشنوچن ريكويست ياراغان نارليسن ريكويست كاتدرگلت بوهالا نارليسن ملس يسطال مالن سلازي ديفلوپ سيدرگ هي كوميرشال مانجمنت كوميرشال اگريكالچر مانجمنت انفورم سيستم بيز يادرگو نارليس لاينو سلازي يتتقاموت يا اوپن سورس تكنولوجيوچم اند اينت ناچو ليلو ك شركه مارگ اكو يا انفورميشن داتا يالنو raw data ወይ ደግሞ unorganized ሆነ ያለው data ነው processed የተደረገው ደግሞ information ለዋለን እነዚህ ነገሮችን በቀላል ሸርከ ማረጋ አቋየ digital የሆነ system ካለ ነው በየ level እንደገና ያሉ የፖሊሲ አውጪዎች አሉ እነዛ evidence based ወይ fact based የሆነ ነገሮች እንዲሰሩ policy develop ያረጋሉ ይተላይ ለmonitor ሊጠቀም ለsocio economic ነ ይተላይ ነገሮች እንዲሰሩ ስለሚችል base የሚያረጋው የዚ የመረት መረጃ ስርዓቱን መሰረት አድርጎ የሚሰበሰው መረጃዎች መሆን አለባቸው ነው ሌላው ከdata migration ጋር ተያያዘው ትልቁ advantage ያለው አንዱ excellent የሆነ capability ያለው data migration እናረግ ስለዚህ data migration tool develop የተረጋለት ከዚህ በፊት ያለው መረጃዎችን እውቅና በመስጠትና ለበለጠ አገልግሎትን ከመዋላ አኳየ ነው እንደ አገሮች world wide ስናይ ደግሞ አሁን አንደኛ ወደ ዲጂታል world እየመጣና ያለ ነው ስለዚህ ወደ ዲጂታል world እየመጣና ያባልንበት ሁኔታ IT based የሆነ system ያስፈልጋል በብዛት ያሉ developed አገሮችም ብዙ IT based system አላቸው በአፍሪካ ደረጃም ገና እየተጀመረ ነው ያለው የኢትዮጵያ የተሻለ ሆነ ነው የተገኘው በአሁን ሰዓት ስለዚህ IT based system ስለማያስፈልግ ነው ከካሚስ ጋር እንዴት አዲስ ሲስተም بنገነባ እንዴት ከናርሊስ ጋር ግኒን ሊነሮች ላይ የሚለው ነገር ኢንተግሬሽኑ ናርሊስ ባክግራውንድ እንደሚለው ከሰር ያለው የናርሊስ አድሚኒስትሬቲቭ ዩኒቶች ወይም ደግሞ የናርሊስ ያስገባናቸው መረጃዎች ናቸው ከሰር ያሉት ካሚስ ሪኩዌስት ያረጋል ሪኩዌስት ያረግ ሰርቪስ ከናርሊስ የዛች የሚፈልጋት ፓርሰል ነው ሪኩዌስት የሚያርገው ከዛ በኋላ ካሚስ የሚያገኘው ያችን ፓርሰል owner አላት ያችን parcel information አላት detail further ለinvestment ሲሰጥ የሚፈልጉ accessed by የሚላውን በroad በrail በwater ነው ወይ የሚለው ነገር የagricultural data የተለያዩ መረጃዎችን ለመፈለግ ከናርሊስ ላይ ያሉ ወይም አሁን የተገነባው የመረጃ ስርዓቱ ላይ ያሉ መረጃዎች ይወስዳል ከዛ ከወሰደ በኋላ ግን ቀጣ ያሉ ያልተሰበሰቡ መረጃዎች የሚሰበሰቡበት ይሆናል ይሄ ማለት ይሄ አንድ ወጥ የሆነ የመረጃ ስርዓቱ ሲኖር መረጃዎች መልሶ ለማግኘት በቀላል መረጃዎች ለመለዋወጥ በቀላል መረጃዎች ሪዩዝ ለማድረግ ያለ ተጨማሪ ወጪ ይሆናል ማለት ነው። ስለዚህ እነሱም በሚሰበሰቡበት ጊዜ በኋላ ለናርሊስም ሲያስፈልግ ሼር የሚደራረጉበት ሁኔታ ይኖራል። ሳምፕል እንደ ኮምፕሬሄንሲቭ ሪፖርት ያልናቸው የከናርሊስ ምንያቱ አንዱ ቃት ካለን ምን ፈልገው መረጃ ማውጣት እንችላለን በሚፈልጋቸው መረጃዎችን ማውጣት እንችላለን ኦሪጅናሊቲውን አፌክት ሳይያረግ ስለዚህ ሶስት አይነት ሪፖርት ሊኖር ይችላል አንደኛ ስታንዳርድ የሆነ ሪፖርት አለ ካስተም የሆነ ሪፖርት አለ ሁለተኛ ደግሞ በኩዌሪ በተለይ ነገር ፋርዘር አናሊሲስ ሰርተን ምናገኘው ሪፖርት አለ እንደ ሳምፕል ይሄ ላንድ ዩዝ ላንድ ካቨር አናሊሲስ ነው ዩዚንግ ካዳስትራል ዳታ ምንያት ካዳስትራል ዳታ ዲቴይል የሆነ ኢንፎርሜሽን የሚሰበስበው ያ ዲቴይል የሆነ ኢንፎርሜሽን የሚሰበስበውን እነዚህ መረጃዎች ከናርሊስ እንወስዳለን በጂአይኤስ ባለሙያዎች ወይም ጂአይኤስ ላይ እውቀት ባላቸው ባለሙያዎችን በመጠቀም ፋርዘር አናሊሲስ ሰርተን ምናገኘው ምክንያት ወረዳ ቤዝ ነው ያለን ኢንፎርሜሽን ሙሉ በሙሉ ስለሚኖር ከዛ ዞን ቤዝ ሪጅን ቤዝ ያለን ይሄዳለን እነዚህ መረጃዎች ለአግሪካልቸር ልንጠቀምባቸው እንችላለን ለአግሪካልቸር ምንጠቀምባቸው መረጃዎችን ፎር ኤግዛምፕል የዚህ የፐሪናል አኑዋል ክሮፕ ይሄ የኢሪጌሽን ኤሪያዎች ሊኖር ይችላሉ ፎረስት ኤሪያ ሊኖር ይችላል የተለያየ ነገር ባለበትን እነዚህ ዲቴይል መረጃዎች ስለሚያወጣልን ፋርዘር አናሊሲስ ተጠቅመና ሳንጠቅም እንሰራለን ሌላው በሲስተሙ ደግሞ የጂአይኤስ ዕውቀት ሳይኖረን ሳይያስፈልገን ቀበሌ ቤዝ የሆነ ኢንፎርሜሽን መፈለግ ፎር ኤግዛምፕል የላንድ ወቅታው የመሬት አጠቃቀም ሽፋን በሚለው ላይ አሁን ያስቀመጥ ነው ይሄ በቀላሉ ከሲስተሙ ክሊክ አድርገን ልናወጣው ምን ይችላል ነው በቀላሉ ስለዚህ ፋርዘር ጂአይኤስ
ሚያስፈልጋለ ማያስፈልጋለ እዚህ ጋር ያለው ደግሞ በኤሪያ ሬንጅ አሁን ለዲቨሎፕመንት سنፈልግ ከሁለት ሄክታር በታች ያለው ምን ያህል ነው ከአምስት ሄክታር እስከ 10 ያለው ምን ያህል ነው የሚል ከ10 ሄክታር በላይ የሚለው ነገር ዲቴይል ቋት ውስጥ ከገባ በዚህ መሰረት ማውጣት እንችላለን ጋቨርንመንትም ማገዝ ከፈለገ ሞር ወደ ልማትን ለመቀየርም ኢንፑት ለማስጠት ፈርቲላይዘር ሊሆን ይችላል ወይም የአግሪካልቸር ቴክኖሎጂዎች ሊሆን ይችላል ለማስጠት ሲያስፈልግ ያለው ምን ያህል ነው የሚለው ነገር በቀላል ለመለየት እንጠቀምበታለን ሌላው በላንድ ዩዝ እና አድሚኒስትሬቲቭ ዩኒት መለየት ከፈለገን በቴክስቹዋል ዳታው በዚህ መልክ ማግኘት እንችላለን ሌላ የትራንዛክሽን የግብይት አይነቶች ሚስተናገድበትን በምን መልክ ነው ሚስተናገደው የሚለው ነገር ያንዳንዱ ስታተሱ በሚያሳይ መልክ በዚህ መልክ መሄድ እንችላለን እዚህ ጋር ያለው እንደገና ካቨሬጁ በያንዳንዱ ወረዳ ላይ ወይም በያንዳንዱ ቀበሌ ላይ ያለው ማሳ ብዛት ምን ይመስላል የሚለው ነገር ማየት እንችላለን ጀንደር ዲስአግሪጌትድ ማውጣት እንችላለን ፊሜል ሄድድ ሜል ሄድድ ጆይንት ይሆን ምንድናቸው የሚለው ነገር በቀላል ማውጣት እንችላለን አሁን እየተሰራ ያለው ስራዎች ቤዝ በማድረግ ማለት ነው የሰብስኩዌንት ሬጅስትሬሽን እንደገና መሬቱ በማን ነው የተያዘው በአምራች ግሩፕ ነው የተያዘው በምንድን ነው የተያዘው የሚለው ነገር በኤጅም ካታጎራይዝ አድርገን በቀላሉ መለየት እንችላለን ስለዚህ ይሄ ዲስፕሌይ ተደረገውን የተወሰነው ሳምፕል ሪፖርት ነው ነገር ግን አንድ ዳታቤዝ ካለን ሙሉ በሙሉ ያ ዳታቤዝ ሪች የሆነ ኢንፎርሜሽን ያለበት ነው ማለት ነው ከሪፕሊኬሽን ጋር የተያያዘ ማለት ኮፒ ዳታው ኮፒ ስናረግ የሆነ ቼንጅች ሲኖሩ ከታች ከወረዳው ጀምሮ ፕራይመሪ ዳታቤዝ ይኖራል ከፕራይመሪ ዳታቤዝ ስታንድ ባይ የሆነ ሌላ ዳታቤዝ ደግሞ አለ ስለዚህ ሁለቱ አንድ አይነት ዳታቤዝ ሆኖ ወደ ሌላ ሪፕሊኬት መናረግበት ነው ሪፕሊኬት ስናረግ ኢንክሪመንታል አፕዴት አለ ትራንዛክሽኖች ሊሰሩ ይችላሉ ወይም የመጀመሪያ ኢኒሻል ዳታዎች ይኖራሉ አፕዴት ሲደረግ በጂኦሜትሪም በቴክስቹዋል ዳታም አፕዴት ስናረገው ፑሽ ተደርጎ ወደ ሃየር ሌቭል ወደ ስታንድ ባይ ወደ ሆነው ዳታቤዝ ወይም የአድሚኒስትሬቲቭ ዩኒቱ ላይ የሚሄድበት ሁኔታ አለ ሁለቱም በኦፍላይን እና በኦንላይን ነው ስቴብል የሆነ ኔትወርክ ኢንፍራስትራክቸር ካለ በኦንላይን አውቶማቲክ ይሄዳል ኢትስ ኤ ማተር ኦፍ ኮንፊግሬሽን ዊዝን 24 አወርስ ወይም ዊዝን 2 ዴይስ ዊዝን 1 ዊክ ልንለው እንችላለን ኦፍላይን ከሆነ ደግሞ ያው በፍላሽ እየተደረገ የሚላክበትና አውቶማቲክ ሪፕሊኬት ሊያርግበት በሚችል ፎርማት ዲቨሎፕ የተደረገ ነው በእውነት ግን መረጃዎች በሁሉም ሌቭል ላይ ያሉ የፖሊሲ አውጪዎችን መረጃዎች ወቅታዊ የሆነ መረጃ ማግኘት መቻል አለባቸው ነው ሌላው ዲዛስተር ሪከቨር ነው የሆነ አደጋ ሲያጋጥመን የሚያጋጥመውን አደጋ በምን መልክ ነው ሪከቨር ማድረግ ያለብን ነው አንደኛው የወርሌስ ዳታ ፎር ኤግዛምፕል የሆነ አደጋ የእሳት ቃጠሎን ቢያጋጥም ከባካፕ መውሰድ እንችላለን ለያስቸግር የሚችለው ምንድነው ኤግዛምፕል ሰኞ ከሰዓት ወስደን ማክሰኞ ከሰዓት የሆነ ነገር ቢያጋጥም የማክሰኞ ጧት ብቻ ከፔፐር ልናገኘው እንችላለን እስከ ከሰኞ ያለው ግን ከባካፕ ልንወስድ ነው ስለዚህ አንዱ what is the necessity of landiform system የሚለው ላይ እዚህ ጋር አንዱ ከባካፕ በቀጥታ ዲጂታል የሆነ ሲስተም ካለ ነው በዞን ሪጅን እና ፌደራልም ያለው ባካፖች ሉዝ ካደረግን በአንዳንድ ነገር ከነዛም ሪከቨር ልናደርግ እንችላለን ኢንኬዝ ከዛ ማግኔት ካልቻለን ደግሞ ከወረዳው ማግኔት ይችላልን ስለዚህ ዲጂታል ስለሆነ በዲጂታል ያሉ ዳታዎችን ማግኔት ይችላልን ከኦርጋናይዜሽን ጋር የተያያዘ በጣም ኢምፖርታንት የሆነው ቀደም ከልጅ ወይም ከችግን ጋር ከተክል ጋር ሳያይዞ የነበረው ሶፍትዌሩ ዲቨሎፕ ሆነዋል ሶፍትዌር በልጽገዋል ሲበለጽግ ይሄ ሶፍትዌር የተለያዩ ቫሪያንቶች አሉት ፋንክሽንና ናን ፋንክሽናሊቲ ፊቸሮች የሚባሉት አሉ ስለዚህ ይሄ ሶፍትዌር አንድ የበለጸገ ከበለጸገ በኋላ ቀጣይነት ያለው ስራ ለመስራት ወይም ቴክኖሎጂን ኢምፕሩቭ እየተደረገ የሚሄድበት ሁኔታ ስለሚኖር ያ ዋንስ በልጽጓል ስለዚህ ማሽኑ ተዘጋጅቷል ነገር ማሽኑ ምን ያስፈልጋል ኢንስቶል ማድረግ ያስፈልጋል ማሽኑ ኢንስቶል መደረግ አለበት እንደገና ማሽኑ ወይም እንደ ወፍጮ መውሰድ እንችላለን የሚፈጭ ነገር ይፈልጋል መረጃዎችን በአግባው ማሸጋገር መቻል አለብን ስለዚህ አት ኤቭሪ ሳይት ኢንስቶል ይደረጋል መረጃዎችን እናስገባለን ስናስገባ መረጃዎች የተለያዩ ትሬኒንጎቹ የተለያዩ ሶርስ ዳታና እዛ ሶርስ ዳታ ላይ ችግሮች ካሉ ዲፌክት እቹም ካሉ እነሱ የሚለይበታል ስለዚህ አንዴ ዲቨሎፕ ሆነዋል ዲቨሎፕ ከሆነ በኋላ ኢንስቶል ተደርጎ ኢንስቶል ከተደረገ በኋላ የዳታ ማይግሬሽን ወይም ደግሞ መረጃዎች መሸጋገር አለበት በጣም ኢምፖርታንት ይሄ ነው ሁለት ፓርትም ያደረግነው ስልጠናው ለዚህ ነው አንደኛው
continuous የሆነ operate መድረግ አለበት continuous የሆነ operate እናደርገው continuous የሆነ በሲስተሙ ላይ መስራት ስንጀምር software maintenance ሊፈልግ ይችላል አዳዲስ ፍላጎቶች ሊመጡ ይችላሉ new demand ምንለው ማለት ነው ስለዚህ sustainable እንዲሆን የሚያስፈልገው ነገሮች ሊኖሩ ይችላልና በእውነት ግን የመጀመሪያውና የሁለተኛ በደም መስራት መቻል አለበት ማለት ነው ስለዚህ successfully operate ካደረግነው software maintain ያደረግን ይሄዳልን ከሶፍትዌሩ ውጪ ያሉ ነገሮች ደግሞ ላይክ ኢንፍራስትራክቸር ምንለው ላይክ human resource ምንላቸው ነገሮችና በቀላሉ communicate ምናረግበት ነገር በዛ መልክ ምንሄድበት ሁኔታ ይኖራል for the successful installation and operation of Narlays ስድስት ኮምፖነንቶች አሉት እነዚህ ስድስት ኮምፖነንቶች ሙሉ በሙሉ አፕላይ መደረግ መቻል አለባቸው አንዱ ይሄ ነው የNarlays ብለናል Narlays ስድስት ኮምፖነንት አለው cloud based የሆነ web based የመጀመሪያ ኮምፖነንት ሶፍትዌር ነው ወይም custom software ነው ስለዚህ ይሄ አንዱ Narlays ስንል የመረጃ ስርዓት የመረጃ ስርዓት ነው በሚልበት ሰዓት ከሶፍትዌርም በላይ ነው አንዱ custom software እንለዋለን እኛ ለምን ፈልገው ለኢትዮጵያ ነው ዲቨሎፕ የተደረገው ሌሎችን ተቀማለን ቢሉ source code even ብንሰጣቸው በቀላል ላይ ተቀምበት ይችላል ጥሩ የሆነ ፕሮግራመር ጥሩ የሆነ developer ይፈልጋል ማለት ነው ሁለተኛው network infrastructure ነው ስለዚህ የኔትወርክ ኢንፍራስትራክቸሩ ያለበትን ምክንያቱም ዌብ ቤዝ ነው ከሰርቨር ነው አክሰስ የሚደረገው ሼርድ የሆነ ኔትወርክ ይፈልጋል ኔትወርክ አንድ ኔትወርክ ኢንፍራስትራክቸር ሌላው ፒፕል ነው ጀስት እንደኔ ማለት ነው አንድ ላይ የሚጠቀም ሰው ያስፈልጋል ስለዚህ በእያላችሁበት ሆናችሁ ይሄ ሪፈር ያረጋችሁ ስትጠቀሙ ደጋግማችሁ በመታይበት ሰዓት ሰው መጠቀም መቻል አለበት ሼርድ የሆነ ኔትወርክ ውስጥ ነው ያሉት ማለት ነው ሌላው ሃርድዌር ነው ምንያቱ ለመጠቀም ስንፈልግ ሃርድዌር ይፈልጋል ያ ሃርድዌር ሰርቨርም ዴስክቶፕ ሊሆን ይችላል ሌላ ፕሮሲጀር ነው ክሊር የሆነ ፕሮሲጀር አለ ስለዚህ በዛ ፕሮሲጀር መሰረት ነው ወይ የተሰራ ያለ የሚለው ነገር ሌላው ዳታው ነው ስለዚህ የሚፈጭ ነገር እንደሚያስፈልግ መረጃውን በትክክል በፕሮሲጀር መሰረት ተሰብስበው መረጃዎችን ማስገባት አለብን ማለት ስለዚህ Narlays ስንል እነዚህ ስድስት ነገሮችን መሰራት መቻል አለባቸው ካስተም ሶፍትዌሩ ፕሮዳክሽን ቨርዥን ቢደርስ አሁን ባለው ቴክኖሎጂ ኢምፕሩቭ ያደረግነው ብንሄድም ካልሰራንበት ትርጉም የለውና አንድ የሲስተሙ ስለበለጸገ አያስፈልግም የሚል ነገር እንዳታስቡ ነው በአላማዎች ላይም እንዳየነው እያንዳንዳችን ለተወለደ ስናስተላልፈው የእያንዳንዳችን አሻራ ማስቀመጥ ስላለብን በዚህ ላይ በመናየው ላይ ሁላችን እየተጋገዝን ሲስተሙ ኢምፕሩቭ ስናደርግ እነዚህ ነገሮችን ኮንሲደር ማድረግ መቻል አለባቸው ሌላ የNarlays ሰስቴን መሆን አለበት ሰስቴነብል እንዲሆን እንደገና በራሱ ኮስት ሪከቨር ማድረግ መቻል አለበት የመጀመሪያው SLLC ነው በማስ ሬጅስትሬሽን ተጠቅመን ምንሰራው ወይ ማስ ምንሰራው መጀመሪያ መረጃዎች ወደ ኮምፒውተር ምናስገባበት ነው ስለዚህ እነዚህ መረጃዎች ቴክስቹዋልና ስፓሻል መረጃዎች አሉት መሃል ላይ ያለው የNarlays ነው ስለዚህ Narlays እንደ ሴንተር ሆኖ ያገለግላል መረጃዎች ወደ ሲስተም ይገባሉ ሁለተኛው የRLS environment እንለዋለን ሪኩዌስቶች ይመጣሉ የግቢ ስራዎች ይሰራሉ ዌርሌስ እንዳል ነው ወይም አፕሊኬሽን ቤዝ እንዳል ነው በእነዚህ መሰረት እንደገና Narlays ውስጥ ነው የሚገቡት ስለዚህ SLL ሲመጣ ፊድ አደረገ ከዛ በኋላ ሪኩዌስቶች ይመጣሉ ከባሊዞ ታ ሪኩዌስት ይመጣል በተለያየ ነገር ስራ ለያሰራን ይችላል ኤግዛምፕል ፎርሞች አሉ የእንዳንዱ የግቢ አይነት ፎርሞችን በዛ መሰረት ይሞላል በተሞላ መሰረት ሲመጣ ሪኩዌስት ያደርግ ፎር አይ ፕሪንሲፕል በሚለው ስናስተናግድ ሰርቲፊኬት ካስፈልገው እስከ ሰርቲፊኬት የሚደርሳለ ሪጀክት የሚደረግ ከሆነ ሪጀክት የሚደረግበት ሁኔታዎች አሉ። ሌላው እስካሁን ያልተሰራው ይሄ ነው። ሪሌ ሮላንድ ኢንፎርሜሽን ሲስተም ኢንቫይሮንመንት የሚለው ነው። የመሬት አስተዳደር መረጃዎች ወይም የካዳስተር መረጃዎች እንደዋና መሰረታው መረጃ መጣቀም ካለብን እነዚህ መረጃዎችን እንደገና ኦንላይን ላይ በተለያየ አይ ቲንክ የዳታ ሼሪንግ ፖሊሲም እየተዘጋጀበት ያለው ሁኔታ ስላለ በዛ መልክ ምን አይነት ዳታ ነው ምናስቀምጠው የሚለው ነገር እነዚህ ላይ ስናረግ ነው ፋይናንሻል ሰስቴይናቢሊቲውም ከሰርቪስ እያስከፈል ምን ሄደውና እነዚህ ሶስት ነገሮችን ኮንሲደር ማድረግ ያስፈልጋል የSLS environment አለ Narlays based የሚያረገው የRLS environment አለ እሱም Narlays ላይ ነው የላንድ ኢንፎርሜሽን ሲስተም ሰርቪስ ጋር የተያያዘ እንደገና ስራዎች አሉ እነሱም Narlays ላይ based የሚያረገው ነው ስለዚህ እነዚህ ነገሮችን based አድርገን ነው መሄድ ያለብን ነው በእውነት ሌላው የላንድ አድሚኒስትሬሽን ስራዎች ወይም ሞደርንና ሮቦስት የሆነ ላንድ አድሚኒስትሬሽን ሲስተም ከገነባን ይሄ የተገነባው ሲስተም እንደገና በአንድ ወጥ በሆነ የመረጃ ስርዓቱ ከታቀፈ ምን አይነት ኮንትሪቢዩሽን ይኖረዋል ለሰስቴይነብል ዲቨሎፕመንት ነው
የመጀመሪያ የሚኖረው ከስር እንደምናያቸው የላንድ ፖሊሲ አለ ኢፌክቲቭሊ ላንድ ፖሊሲ ከተጠቀምን መሬታችን ባጋው ከተጠቀምን ላንድ ቴኒሩን በማረጋጋት ለበለጠ ኢኮኖሚ ጠቀሜታ ማዋል እንችላለን ዛስ ዲቨሎፕመንት ካልተጠቀመ ፌለሪቲ ካለ ደግሞ ፖቨሪቲ ይሆናል ስለዚህ እዚህ ጋር ስንሰራ ላንድ ኢንፎርሜሽን ያስፈልጋል የመሬት መረጃዎችን ያስፈልጋል እነዛ መረጃዎች ከብዙ አንግል ጋር ከካዳስተራል ቶፖግራፊካል ጂኦስፓሻል ዳታ ኢንፍራስትራክቸር ጋር ለሌላ ይሄ የሚሰራ ኢንስቲትዩሽን ያስፈልጋል እነዚህ ሶስት ከያዝን የላንድ አድሚኒስትሬሽን ኢንፎርሜሽን ሲስተሙ በአግባቡ መጠቀምቻ ወይም ደግሞ የላንድ አድሚኒስትሬሽን ፋንክሽን የሚባለው ከላንድ ቴኒዩር አሁን ካረንትሊ እየሰራ ያለው ላንድ ቴኒዩር ላይ ነው ወይም ሌጋል ካዳስተር ያለው ለዚህ ነው ሶስት አይነት የካዳስተር አለ ሌጋል ካዳስተር ፊዚካልና ማልቲ ፐርፐዝ የሚባለው ሌጋል ካዳስተር ያለው ላንድ ቴኒዩር ላይ ፎከስ ያደረገ ነው ይሄ ከዛ ላንድ ቫሊ ይቀጥላል አንድ የገቨርንመንት የላንድ አድሚኒስትሬሽን አላማው የገቨርንመንት ረቨኑ ጀነሬት ከማድረግ አኳያ ነው ግብርም ከመሰብሰብ አኳያ ነው ሌላ የላንድ ዩዝ ይቀጥላል ሬጉሌት መደረግ መቻል አለበት የላንድ ዲቨሎፕመንት ወይም ላንድ ኢንፍራስትራክቸር ይቀጥላል እነዚህ ግን ምን ያደርጋል ኮንትሪቢዩት ያደርጋል ለሳስቴነብል ዲቨሎፕመንት ስለዚህ ዊዛውት ሳውንድ ኦፍ ላንድ አድሚኒስትሬሽን ሳስቴነብሊቲ ወይም ዘላቂ የሆነ ልማት መጥቷል ማለትም ከባድ ነውና የሮል ኦፍ ላንድ አድሚኒስትሬሽን ለሳስቴነብል ዲቨሎፕመንቱ መዘንጋት የለብንም ነው ስለዚህ ይሄ ተወሰደው ከግሎባል ላንድ ማኔጅመንት ፐርስፔክቲቭ ፊግ ፐብሊኬሽን ነምበር 45 ላይ ነው ወደ ዲሞል እንሄድ ነው ወደ ላይቭ ዲሞንስትሬሽን ከመሄዳችን በፊት ለላይቭ ዲሞንስትሬሽን ምን ያስፈልገናል ነው አንደኛ የሚያስፈልገው የዳታ ፕሪፓሬሽን ነው ቀደም እንዳል የዳታ ፕሪፓሬሽኑ ለዚህ ለላይቭ ዲሞንስትሬሽን የመረጥናቸው ሁለት አይነት ፎርማቶች ናቸው የአይወርሌስ ዳታቤዝ እና የኢስላ ዳታቤዝ ኢስላ ደግሞ ቴክስቹዋል ብቻ ስለሚይዝ ሼፍ ፋይልም ጭምር ማለት ነው ስለዚህ አይወርሌስ ዳታቤዙ ስፓሻል እና ቴክስቹዋል አንድ ላይ ነው የሚይዘው የኢስላ ዳታቤዝ ኢስላ ዳታቤዙ ቋቱ ቴክስቹዋል ይዛል ሼፍ ፋይል ደግሞ ኢዝሪ ፎርማት ይዛል ስለዚህ ምን ቱል እንጠቀማለን ነው እነዚህ መኖራች መጀመሪያ ጀስት ቢሹር እነዚህ ነገሮችን አሉ ብለን ማየት አለብን ቱል ፒጂ አድሚን እንጠቀማለን ለኮንፊግሬሽን ለአንዳንድ ነገር ፎር ኤግዛምፕል አይወርሌስ የኦሮሚያ ዳታቤዝ አርግን ከተጠቀምን ኢስላ ደግሞ የአማራ ላይ ከተጠቀምን የተለያየ ነው ኮንፊገር የሚደረገው ኪውጂአይኤስ ሶፍትዌሮች እንጠቀማለን ስፔሻል ለአማራ ክልል ሌላው የማስሬግ እንጠቀማለን ማስሬጉ ለማስሬጅስትሬሽን ነው ብለናል ለአሁን ግን የዳታ ማይግሬሽን ቱሉ ማስሬግ ላይ ስለሆነ ዲቨሎፕ የተደረገው ለዚህ ለአንደኛ ፓርት ትሬኒንጉ የምንጠቀመው ለዳታ ማይግሬሽን ወይም መረጃዎችን ለማሸጋገር ብቻ ነው ስለዚህ ሁሌ ፕሪሪኩዌስት የሆኑ ስራዎችን መስራት ይኖርብናል ማለት ነው ዩዘር እና ፓስወርድ ይኖራል ማንኛውም ስንሰራ ቁልፍ ይኖራል ስለዚህ ያ ቁልፍ መጠቀም መቻል አለብን ማለት ነው ስለዚህ ማስሬግ ስንል ወደ 14 ዩዘሮች አሉን አሁን የምንጠቀመው አንዱ ብቻ ነው ፎከስ ያደረግነው የወርሌስ ላይ ቤዝ ያደረገ ስለሆነ ስለዚህ የሲስተም አድሚኒስትሬተሩን እንጠቀማለን ወርሌስ ስንል የተለያዩ ዩዘሮች አሉ በኦፊሰር የሚገባ ዩዘር አለ በኤክስፐርት የሚገባ አለ በሱፐርቫይዘር እና በአድሚን አለ ስለዚህ ማኑዋሎቹ ላይ ባሉ ዶክመንቶች ላይ ክሊር እንደተቀመጠው ኦፊሰር አፕሊኬሽን ሲመጣ የሚመዘግብ ነው ኤክስፐርት የላንድ ሬጅስትሬሽን ኤክስፐርት ወይም ላንድ አድሚኒስትሬሽን ሊሆን ይችላል እና ጂአይኤስ ሊሆን ይችላል ሱፐርቫይዘር ደግሞ ኃላፊ አድሚን የኮንፊግሬሽን ነው ሌላው ጂኦ ሰርቨር አለ እነዚህ ነገሮች ዩዘር እና ፓስወርድ ስንል አሁን ለትሬኒንጉ ፐርፐዝ ነው ላይቭ ዲሞንስትሬሽን ላይ በራሴ ስሜም ክሬት አድርጌ እንጠቀማለን ታይታላችሁ ዋናው ግን ለትሬኒንግ ፐርፐዝ ብለን ዲቨሎፕ ያደረግነው እናንተ አክቹዋል ላይ ስራ በሚሰራበት ሰዓት በማንኛውም ይሄ ቪዲዮ በምታይበት ሰዓት እንደዚህ ተደርጎ ክሬት መደረግ የለበትም እናንተ በራሳችሁ ክሬት ማድረግ መቻል አለባችሁ ለሚሰጠው ሰው እንደገና መሰጠት አለበት ካልተሰጠ ግን አንደኛ በጣም ከባድ ነው ዲቴክት ለማድረግ ማን ነው ችግር የፈጠረው ማን ነው ስህተት የሰራው የሚለው ነገር ዴሊበሬትሊም ስህተቶች ሊሰሩ ይችላሉ ስለዚህ እነዛ ስህተቶች ማን ነው የሰራው የሚለው ነገር ዲቴክት ለማድረግ በጣም ይከብዳል ስለዚህ ፕሪ ሬጅስተርድ የሆነ ዩዘር እና ፓስወርድ ሲስተም ኮንፊገር ሲደረግ ወይም ኢንስቶል ሲደረግ የሚመጣለ እሱ ነገር ማየት መቻል ይኖርባቸዋል ሌላ ሎካል ሆስት የሚለው ሹድ ቢ ሎካል ሆስት የሚለው ወደ ሼርድ የሆነ ኔትወርክ መቀየር መቻል አለበት ሎካል ሆስት ካልን በሆስት ኔም ነው በዛ ባለች ካረንት ኮምፒውተር ላይ ያለው ሆስት ኔም ነው ስለዚህ ሌሎችን አክሰስ እንዲያረጉት በሚፈልግበት ወይ ክላይንቶች አክሰስ እንዲያረጉት ወደ ሼርድ የሆነ ኔትወርክ አይፒ መቀየር መቻል አለበት ወደ ኢንተርኔት ፕሮቶኮል አድሬሱ ከዛ በኋላ በቀላሉ ሼር ማድረግ ይችላሉ አክሰስ ማድረግ ያለባቸው ነገሮችን አክሰስ እንዲያረጉ ማለት ነው
አሁን የቲዮሪ ፓርቱ ጨርሰናል ቲዮሪ ፓርቱ መስጠት ያስፈልገበት ዋና ዓላማ ኮንሴፕቱ ምን ነበር እንዴት ነው የመረጃ ስርዓቱ የበለጸገው ምን አይነት ፖቴንሻል አለው የሚለው ነገርና ምን ይሰራል የሚለው ነገር ላይ ነው ፎከስ አድርገን ያየነው አሁን ወደ ላይቭ ዲሞንስትሬሽን ነው የምንገባው